እኔ ኮቻ ስራት ደደቢት ላይ መብራት መብራታ ላይ ኮቾ ነው እዚህ ሲመጣ ግን በጣም ነው እኔ መናገር አልፈልግም እንዴ ሁለት አይነት አለ እንዴ እኔ ከስራ የተቀነስኩ ደብዳቤ ያስገብታል ተብዬ ነው አይደል እንዴ ለምን ነው ማናወራው እንደውም ይሄ አጀንዳ ሲነሳ አዝናለሁ እኔ እንዴ እኔ ከሰራተኛ ጋር ባለ መግባባት ጋሻ ስራት ፍታልኝ ስለው ኖ ምናምን አለ በቃ ተበሳጭቼ ደብዳቤ አስገባው በራሴ ችግር ሰው በቃ እንደገና ይታይልኝ ብዬ ስመጣ አንተ ደብዳቤ ያስገብታል ብሎ ያባረረኝ ጋሻ ስራት ነው ሰው ዛሬ ደብዳቤ ያስገብቷል ካላችሁ ብላኮ እንደው በቃ ሁለተኛ ይላል ደንብ የኢትዮጵያም ደንብ ይላል ሁለት ቦታ ላይ መስራት አይችልም የአዲስ ደንብም ይላል ሶ ጋሻ ስራት ትልቅ አሰልጣኝ ነው ሻላ ነው እንሻላ ትልቅ ቦታ ነው የሄደው ስለዚህ ጸሎት ነው ማድረግ ያለብን ወርዶ ደግሞ ወደዚህ መስራት ከፈለገ ያንን ውጤት ይየው ካልተሳካ ምን ይሻላል ብሎ ወደ ጉባኤ ጋር መምጣት ነው ከዛ ውጪ ሰሞኑን ዳኞች ሁለት ያዙር ላይ አልተከፈለንም እኛ በቀደም ተናግረናል እኮ ቤት ድረስ ፔሮል እየተኬደ ምን ማለት ነው ነበራችሁ ዳኞች እዚህ ውስጥ አልተከፈለንም እስካሁን ሁለት ያዙር ይገርማል ቤቱ ድረስ አንድ ዳኛ ፔሮል ይዞለት ለምን የዚህ ጉባኤ ማንዴት ምንድነው ቤቱ ፔሮል ተኪዶ ነው እንደሚፈረምለት ፋይናንሱ ስለዚህ ይሄ ጉባኤ እኔ አምሶሪ ሶሪ ትልቁን ስልጣን ያለው ይሄ ጉባኤ ነው ይሄ ጉባኤ በትክክል አሁንም አሁንም የሚሰሩ ሰዎች በአግባቡ አይታችሁ አይተን ካላስቀመጥን ነገም የአዲስ አበባ እግር ኳስ አንደርስበትም ሜዳ ሁን አዲስ ከተማ ትምህርት ቤት ከፍተኛ ሰባት የሚባል ትምህርት ቤት ሰሞኑን ሳልፍ ሜዳው ላይ ፎቅ ተሰርቶበታል እያለቁ ነው ታዳጊዎች ወጣቶች እያለቁ ነው ማን ነው አቶ ሰለሞን ያገዘኛል ዳዊት ያገዘኛል የአዲስ አበባ ልጅ አለ እንደ ክለብ ላይ አሁን ስለ አንድ ግለሰብ እያነሳን ጊዜ የምንገልበት ምክንያት የለም እንደ እኔ ህግና ስርዓትን በጠበቀ መልኩ እስከሄዳችሁ ድረስ ጎሄድ ነው ምለው አንድ ሁለተኛ እንዴ ትክክል ነው እኮ ማን በየትኛውም ቦታ ላይ የስራ ኃላፊነት አለን ካልሰራህ ትቆያለህ ጉባኤ ሲመጣ ትተካለህ መተካት ካልተቻለስ አማራጭ ያመጣል ስራ አስፈጻሚው ጉባኤ ያጸድቅለታል አለማጽደቅ መብቱ ነው የሴቶቹን ግን እኔ እንደውም ሴቶቹ ቢሆኑ የተሻሉ ናቸው ብዬ አስባለሁ እኔ ይቅርታ አርጉልኝና ወንዶቹን አይተናቸዋል በሁለት ዓመት ከምናምን የሥራ ዘመኔ ውስጥ ዛሬ ፓርላማ ላይ ማን ያለው ጠቅላይ ሚኒስትሩ ጎን ማን ያለው ለምንድን ነው ስለ ኳሳችን ማናወራው ስለዚህ ዛሬ ብራሂም እዛ ጋር ይቀመጥና በቃ ሱፉን እየለበሰ ኢትዮጵያ ሲጠራ መሄድ ነው ፓርላማ ሲሄድ መሄድ ነው መስራት የሚችሉ ሴቶች አሉ እነዚህ ሴቶች መምጣት አለባቸው እንዳያሁኑ የሞተ እንዳሁኑ የወደቀ አመራር አላየውም ባየበት ዘመን ስለዚህ ጊዜ መውሰድ ሳይሆን ስራው እየተጓተተ እየወደቀኛ ኮ አንደር ሰንቲ ሚያዝያ ወር ነው ውድድር የጀመር ነው ተጋጣሚያችንን ለአንድ ቀን እንኳን ሳናይ ከሜዳ ሜዳ እየተዘዋወርን በ 15 ቀን ውስጥ አለም አቀፍ ውድድሮች በማይደረጉበት አካሄድ የውድድር ስነስርት ወጥቶልን በ 15 ቀን ውስጥ ሶስት ጨዋታ የሚጫወቱ ወጣቶች ገለን ነው የተወዳደሩ ያ ደግሞ የአመራሩን ሚና ግልጽ አድርጎ የሚያሳየን ነው ስለዚህ የምንጎዳው እኛ ባለሙያ አመራሩ ይመጣል ይሄዳል ስልጣኑን አግኝቶ ሄደዋል ተጠቅመዋል ብዙ ነገር አድርጓል እያየን ነው እኔ መሪ መሆን ይችላል ይሄ እዚህ ያለ አሰልጣኝ በሙሉ ድምፅ እንደሚመርጠኝ አውቃለሁ ግን ማሰልጠኑን ስለምፈልግ ነው ወደ አመራርም አልመጣው ስራው ከብዶን አይደለም ባለሙያው ስራው ከብዶት አይደለም ሰዎችን የምናመጣው ይመሩናል ይላል ነው እነዚህ ሰዎች መጥተዋል ሲመጡ ግን በመጡበት ልክ ለመስራት እኛን አግዘውናሉ አላገዙንም እኔም ሙያው ስላሉ አሁን ስለዚህ ጊዜ ተወስዶ ነገ አምስት ቀን የነገ ወረ አብላልተን እኛ አብላልተን ጨርሰናል ባለሙያው እኮ እዚህ ነው ያለው ምክንያቱም መድረክ ውስጥ ያለው ይሄ አካል ስለሆነ ማን ምን እንደሰራ ምን እዚህ ጋም ከተቀመጣችሁ ሰዎች እኮ ጥንካሬያችን እስከምን ድረስ እንደሆነ እንተዋወቃለን። ስለዚህ አሁን ያለው አመራር አራትም ቅሩ አምስት ባላችሁ ልክ ራሳችሁን አርማችሁ ምን ያህል መታችኋል እናንተ ታቁታላችሁ ከዚህ በኋላ ግን የሚተከው አመራር በእኛ ጭንቅላት ላይ መረማመድ የሚችል አመራር መሆን የለበትም ማንም ሰው የእሱን ስሜት ወደዚህ ማምጣት የለበትም አመራሩም ቢሆን ይሰራልናል ነገ ተጠያቂነት የሚሰፍንበት የስራ ሂደት እናስቀምጣለን ብሎ የሚመራን አመራር ያስፈልገናል ስለዚህ አሰልጣኙ የምናውቀው አሰልጣኝ ነው ለምንም ነገር ወደኋላ የሚልም አይደለም አይልምም ለምን ከሜዳው ውጭ ሌላ መድረክ ስለሌለው ቢሮ ስለሌለው ቢሮ ስንመጣ እናቃቸዋለን እኔ ለምሳሌ ባለፈው አመት ዘዋይ ላይ ከውድድር ሄደናል ዝዋይ ውድድር ስንሄድ እውነት ሚስጢር ይውጣ ከተባለ የመድንን ማሊያ ተውሰን እኮንሄድ ነው የመድንን ኳስ ተውሰን እኮንሄድ ነው በአንድ አልጋ ላይ ለሁለት በህወቴ ሆኖ የማያቀውን ለሁለት እየተኛን ውድድሮች ይጨርሰናል አመራሩ ብር ላይ ላለመፈረብ ሲሸሽ ዛሬ የሌሉ አመራሮች እዚህ ቦታ ላይ ስለዚህ ለእንደዚህ አይነት ሰዎች ጊዜን ንስጥ ማለት በእግር ኳሱ ላይ መቀለር ስለሆነ እዚ ያለው አሰልጣኙ መብትህ የኛ እንጂ የአመራሩ አይደለም የጉባኤው ነው አሁን ባለው ልክ እኔ የሚሰማኝ ስሜት አሁን በተባለው ልክ እነዚህ ሰዎች ኑ ብንላሸው ዛሬ ወርም እዚህ ቦታ ላይ አይመጡልን በእርግጠኝነት የሚመጣውን ስለሚያውቁት ለስራው ያልመጡ ሰዎች ለመውረድ አይመጡ ቤቱ ይሄን አምኖ ሌሎች አስፈላጊ ነገሮችን ከመጠበቅ ስራውን አስፈላጊ ነው ብለን አምነን ባሉ ሰዎች ላይ ያለውን አጽድቀን የሚተኩ ሰዎች ደግሞ በደንብ ተበርብረው ተፈትሸው ማንነቱን በደንብ አውቀ ነው እሰራለሁ ብሎ ወደ ቦታው መምጣት ይችላል ወደ መድረጉ ከዛ ውጭ ግን ይሄ አገም ጠቀም መከሌ ሄዶብናል እከሌ መቶብናል ህግ ይወሰደውን ህግ ይውሰደው በአሰራር የወደቀው ደግሞ በአሰራር ይውጣ በቃ በአሰራር ነው የወጡት ወጥተዋል እናቃለን እና ስለማቅ ነው የምናገረው ምክንያቱም ውስጡ ነው ያለውት አልወጣውም አሁንም ቴክኒኩ ላይ ባልሳተፍም ሌላው ላይ እየተሳተፍኩ ነው እና አሰልጣኞች በዚህ ልክ ተረዱት ምንም ብዥታ ውስጥ እንዳትገቡ በቃ እኔ ስላለሁ እዚህ ቦታ ላይ ሰባት ዓመት አብሬያቸው ነው ያለሁት ሰባት ዓመት ያለ ሰው እያንዳንዷን ነገር ማላቀው ነገር የለም ብንናገር ብዙ ነገር አለ ስለዚህ በዚህ ልክ ተረድተን ሰዓታችን እናሳጥረን አምስት ቀን ወር እንደገና የሆቴል ክራይ እንደገና ጊዜ መውሰድ እንደገና ሌላ ነገር አያስፈልገንም ኢንዱስትሪ ቢሮ ሀላፊ በካቢኔነት ወይም በአመራርነት የሚሰሩ ግለሰብ ናቸው እሳቸውም አምነው የተቀበሉት ጉዳይ ነው ያልተገኙበትም ትልቅ ፖይንት ነው እንጂ እስር ቤት ፈጥረንባቸው አይደለም እንዳይመጡም ብሎ ካርገ ናቸው አይደለም አምኖ መቀበል ያክል ስለሆነ ነው በስራ ጫናቸው በስራ አመራራቸው ለፌዴሬሽኑ እንደተባለው ቅድም ተጠይ ለማጣራት የሚያበቃ ግን አንዳች ነገር የለም የአቶ አስራት ደብዳቤ በስፖርትና ማህበራት ቀርቧል ለእያንዳንዳችሁም ሊደርሳችሁ ይችላል እኔ እንደኔ እንደውም እንደ ግል ሰቤ ይህን ነገር መጣስ ለሌላ ወገን በር የሚከፍት ወደ ክርክር የሚያመጣንና ጠቅላላ ጉባኤውም አንዴቱን አልተወጣም ወደሚል ጥያቄ ህጋዊ ጥያቄ የሚያመራ ሊሆን ይችላል የሚል ስጋ እንጂ ከዛ የተለየ ነገር ብዙ አልሰማም ዞሮ ዞሮ የእናንተ ነው ረጅሙን ሰዓት እየተነጋገርን ከምንወስደው በድምፃችሁ ምላሽ መስጠት ትችላላችሁ ይደር ይቆይ ይጽደቅ ሁሉም የእናንተ ነው ቅድም ዳዊትን ባቀረበው ልክና ላኪያ የሚያመቸን ዘንድ ቀጥታ ወደ ድምፅ አሰጣቱ እንሄዳለን ምናለ አለ ምን አለ እኮ ወደ ድምፅ አሰጣጡ እንሂድና በመጀመሪያ በስም እየጠራው ላቀርብላችሁ ኮዛቸውንም አብራራላችሁ አለው ያልተቀበላችሁት ነገር ላይ እንዲቆይ ማድረግ ስለሚቻል አሳባ አግር ኮስፒሬሽን አይልም ሊል የሚችለው ሀያ ቀን ነው ከሀያ ቀን በፊት ለሁሉም አካላቶች ለመላክ ጥረት ተደርጓል ለዚህ ክፍለ አብዛኛው ክለቦችም ምስክር መሆን ይችላሉ እዚ ስለተገኙ የአንዳንድ ክለቦች አድራሻን ቶሎ የማግኘት አስቸጋሪ ስለነበረ መጓተት ይኖራል በባህርያቸው ክለቦቻችን ተደራሽ የሆነ ቢሮ ስላልነበራቸው ያ የፈጠረው ነገር ነው ሁለተኛ የተነሳው ግለሰባዊ አስተያየት የምትመስል በወንድማችን የተነሳቻለች ከኮች አስራት ጋር ተያይዘው ዳኝነት የሚሰጡ አሁንም ተቋማዊ ህግ ነው ተቋማዊ ደንብ ነው ጋሽ ሀሳቦቹን ሐሳቦቹን ሊሆን ይችላል በፌዴሬሽኔ አልመጣም በግልባጭ የደረሰ ደብዳቤ አለ ግልባጩ ለማየት አንገደድም ግን ትልቅየው ምክንያት አንድ ሰው በአዲስ አበባም ደንብ በኢትዮጵያም ደንብ ከተሳሳትኩ መመለስ ይችላል ሁለት ቦታ መስራት አይችልም አዲስ አባ ስፖርት ምክር ቤት ደንብ የአዲስ አበባ እግር ኳስ ፌዴሬሽን ደም ማሰሪያችን ነው በይበልጥ ማህበራት ማደራጀትም ስጨርስ አስተያየት ይሰጥበታል የተሳሳትኩት ካለ ያርመኛል መለሳለሁ ኮች አስራትም ገ የነበረው በሙሉ ፈቃደኝነት ደብዳቤው ለቤቱ መቅረብ ስለሚችል እኔ ኢትዮጵያ መወዳደር ስለምፈልግ ደንቡ ለ ቦታ እንድሰራ ስለሚከለክለኝ ለቅቅ ያለው የሚል ኦፊሻል ደብዳቤ በፊርማቸው ተረጋግጦ ለፌዴሬሽኑ ገብቶ ነው ሪዛይን አድርገው ሄዱት ከዛ በኋላ የሚቀረው ስራ አስፈጻሚ የሰራው ስራ ምንድን ነው አስቸኳይ እንደምታዩት በ15 ቀን ውስጥ ነው ስብሰባ የጠራ ነው እንዳልኩ ሀያ ቀን አስራ ቀን ኮች ከሄደ ህግ መከበር ስላለበት ደንብ መከበር ስላለበት ይሄ ስራ አስፈጻሚው ማጽደቅና ሴውን መስጠት ስላለበት የተካሄደ እንደውም ሊደነቅ የሚገባው ለአመት ከሰባት ወር ያልተካሄደን አንድ ወር ባልሞላ ጊዜ ውስጥ የተካሄደበት ህጋዊና ትክክለኛ ስራ የተሰራበን ያለው ቤቱም ግልጽ እንዲሆንለት የምፈልገው እኔ እንደውም ስጋት አለኝ ኮች በጣም ወደው አባቴ ነው አመት ከሰባት ወር እንደ አባትና ልጅ ከዛኛው ቤት እዚኛው እየመጣን ያለፍነ ግን እሱን መወደዳችን እንደጠበቀው ነው ተቋምና ህግን ለድርድር አናቀርብ ሌላም ፈርዘር መጨመር የሚቻሉ ነገሮች ነበሩ መጨመሩ አያስፈልገንም አንተም ስታነሳው የአሰልጣኞች ማህበር ፕሬዝዳንት ነው ብለኛል ከትላንት ወዲያም ደብዳቤ ጽፎ ደንባችን ይከለክላል የከተማው ደንብ አይፈቅድም የሙያ ማህበርን እየመሩ እግር ኳስ መምራት አይፈቅድም በአንተም አንደበት በተገለጸው ሶስተኛም የኢትዮጵያ እግር ኳስ ፌዴሬሽን የከፍተኛ ዲቪዚዮን አባል ናቸው እንደውም እንደ ጥያቄ ካነሳ ነው ኢትዮጵያ እግር ኳስ ፌዴሬሽን በምን አግባብ ተቀበላቸው የሚል ነው ሊሆን የሚችለው ምናልባት ደንቡን ብዙ አልመረመርን ፌዴሬሽኑ ያየበት የራሱ እይታ ሊኖር ይችላል እሳቸውም ቀድሞ ልክ እኛ ጋር ዲዛይን እንዳረጉት እዛም ሪዛይን ያደረጉበት አግባብ ሊኖር ስለሚችል ግምታዊ ማብራሪያዎችን ላለመስጠት ነው እና ወንድሜ ከዚህ አንጻር ብትወስደው ሴቶች ለሚለው ደግሞ ቅሬታ እንኳን ቢኖራችሁ ቢሮችን ለማስገባት በቂ ድል አግኝታችኋል ፎርሙን ሞልታችሁ የላካችሁት እናንተ ናቸሁ የሴቶቹ ምርጫ አዲስ አበባ እግር ኳስ ፌዴሬሽን የራሱን እጩ አላቀረበም ክፍለ ከተሞችና ክለቦች ነው ያቀረቡት ተቀምጧል የፊፋ የሀገራችን ብሎም የሴት ልጅ የመምራት አቅም ከማጎልበት አንጻር ብዙ ምክንያቶች ተነስተው ጸድቆ ሲመጣ ሴት እጩዎቻችንን መርጣችሁ የላካችሁ ልናንተ ናችሁና ከዚህ አንጻር ቢወሰድ ላለው ግለሰባዊ ቅሬታ ከመጣ መቼም መምጣት ይችላል ማንም ሰው መብቱን መጠየቅ ይችላል ጠቅላላ ጉባኤውንም አለፍ ካለ በፈለገውም መንገድ ለምን ይሄ ጠቅላላ ጉባ የሰጠን ሀላፊነት አንዱን ልንጎዳ አንዱ ልንዋሽ አንዱ ልንጠቅም አይደለም ራሳችንን ለእግር ኳሱ ልንሰጥበት ነው ያም ይመስለኛል እስካሁን ያቆየን አመት ከሰባቱ በዚህ ደረጃ ቤቱ መረዳትም ስላለበት አስተያይቶችን ሲመዝን በአግባቡ ከምን አንጻር የተነገሩ አስተያይቶች ናቸው ብሎ መመዘን ስለሚጠበቅበት ነው እንደው እንደ ጥያቄ መተሪያ ደንባችሁ ይላለው አዎ አዲስ አበባ ግር ኳስ ፌዴሬሽን የመርጫ እኛ ስለመጣን አይደለም በተመረበ 68 ዓመት ውስጥ የምርጫ ህግ የለው ሊኖረው ይገባል አኖ ስማም አለው ሊኖረው ይገባል ስለዚህ ይሄን የሴቶች ምርጫ ለማስኬድ ብቸኛው መንደርደሪያ ነጥባችን የአዲስ አበባ እግር ኳስ ፌዴሬሽን መተዳደሪያ ደንብ ነው የለንማ ስራ አስፈጻሚ ጠቅላላ ጉባኤ ያጸደቀው የምርጫ ህግ የለን አቶ ሰለሞን የሚያነሱት ኢትዮጵያ አጋጣሚ ስብሰባውም ላይ ስለነበርኩ የምርጫ ህጉ ቀድሞ ጠርቶ አጸድቆ ነበረ በዚህ የምርጫ ህግ መሰረት እንመራው በሌለን ላይ ተንተርሰን እንዴት እንሰራለን ተቀብለንም አንሰራ ሊወሰድ የሚገባው ነገር ለምን ማንዴት ያለው ይሄ ነው ተብሎ ስለተቀመጠ መቼ ሰጠዋችሁን ብሎ ስለሚጠይቅ እና ከዚህ አንጻር ቢወሰድ ደስ ይለኛል ከቤቱ የሚነሱ ሀሳቦች ካሉ ግን በየትኛውም ሁኔታ ፕሮጀክተሩ ቢከፈትና እንደው ክላሪቲ ፈልጋለው የሚል ወገንም ካለ የሁሉንም ስራ አስፈጻሚዎች ብላክ ንድ ዋይት ማስቀመጥ ይቻላል ትንሹ እዚህ ውስጥ የሌለው 62 ርት ስብሰባ ላይ ያልተገኘ ሳይሆን ስራ ላይም ጭምር ያልተገኘ የፌዴሬሽኑን የስራ እንቅስቃሴ የማያውቀው አካል ነው አብዛኞቻችሁ ታቁታላችሁ በፌዴሬሽኑ እንቅስቃሴ ውስጥም ስላላችሁ ውስጥም ስንገማገም ትልቁ ለፌዴሬሽኑ መውደቅ ምክንያቶች እኛንን እናንተ ሆነ የተወዳደራችሁበት አይደል የካቲት የተጀመረ ውድድር ስለዚህ ውድድር ሰብሳቢው ነው አንዱ የቀረው ወንበሩን ይዞት ስለቀረም ነው እስከ የካቲት መጓዝ ያስፈልገው በሌሉበት ግን ሰፊ አጀንዳ ማንሳቱ ተገቢ አይደለም ያልተገኙትም አመልከቻ ጽፎ ቀርቶ ነው በፈቃዳችን ለከናል ብለ ያስገቡትም አለ ሱይድረሰን የሚል አካል ካለ ሊደርሰው ሰው ይችላል አንቀጽ 17 ንዑስ አንቀጽ 17 ነጥብ 8 ላይ ያው ይኖራል ብዬ ያስባለሁ እጃችሁ ላይ ከስራ አስፈጻሚ ኮሚቴ አባላት መካከል በተለያዩ ምክንያት ከተሰናበቱ በተጠባባቂነት ከተመረጡ ሁለት አባላት መካከል አንዱ እንደ ድምፅ ቅደም ተከተላቸው ስራ አስፈጻሚ ኮሚቴ ወዲያውኑ መተካት ይችላል ሆኖም በሚቀጥለው ጠቅላላ ጉባኤ አቅርቦ ያጸድቃል ይላል ስለዚህ ይህ አንቀጽ የሚገልጸው በተለያየ ምክንያት ሰዎች ከተሰናበቱ ከለቀቁ ስራ አስፈጻሚው እዛው ሰዎችን የመተካትና ለጠቅላላ ጉባኤ ማጸደቅ ተግባር ይሰጠዋል ማለት ነው ስለዚህ ይሄ አሰራር ለሁሉም የስፖርት ፌዴሬሽኖች አሰራር ስለሆነ ስለዚህ ማንኛውም አካል በተለያየ ምክንያት ሲለቅ በዛ ደረጃ ሰዎችም በየቀደም ተከተላቸው መሰረት አሸጋሽኩ ተግባሩን ይመራል ጠቅላላ ጉባኤ ሲኖር ጠርቶ ያጸድቃል ማለት ነው ስለዚህ አሁን የቀረቡት ሰዎች በተለያዩ ምክንያት ቀርበዋል እዚህ ቤት ያለው አካል ይህን መነሻ አድርጎ እነሱ ላይ አጽድቆ ከዛ በኋላ በሚተኩት ሌላ ሰዎችን ተክቶ ይሄዳል ማለት ነው ስለዚህ በየትኛውም መተዳደሪያ ደንብ መሰረት ማንኛውንም አካል የመምረጥ ስልጣን የተሰጠው ለጠቅላላ ጉባኤ ነው የማውረድም ስልጣን የተሰጠው ለጠቅላላ ጉባኤ ነው ስለዚህ በዚህ አሰራር መሰረት እኛ ያው ስራውን ስንከታተል ስለነበረ ይህ መነሻ ተደርጎ የሄደበት እንደሆነ በዛ ደረጃ ያመላክታል ማለት ነው በተመሳሳይ በዚሁ መተደሪያ ደንባችን ላይ አንድ ሰው ወደ የትኛውን ቦታ ላይ ለውድድር ብሄድ ወይም ሊወዳደር ከመጣ ከሚሰራበት ቦታ ላይ መልቀቂያ ይዞ መምጣት አለበት ይላል ስለዚህ ማንኛውም አካል የቱም ቦታ ላይ ለውድድር ሊመጣ ይችላል ሊሄድ ይችላል መልቀቂያዎችን ይዞ መምጣት አለበት በሚል ደረጃ ተመላክተዋል ማለት ነው ስለዚህ አጠቃላይ ከተነሳው ሀሳብ አንጻር ከኮች አስራት ጋር ተያይዞ ያው ለእኛ ደብዳቤ ገብቷል በዛ ደረጃ አስፈላጊ ከሆነ ፕሮጀክተሩ ከሰራ በፕሮጀክተሩ ማየት ያስፈልጋል ብዬ አስባለሁ ካልሆነም እዚህ ያላቸው አካላቶች በዛ ደረጃ ልታዩት ያስፈልጋል በቀን 18 11 2014 አጠቃላይ ስልጣኔን በፍቃዴ መልቀቅን ይመለከታል የሚል ደብዳቤ ለማህበራት አዳሪክ ተረበኛ ደረጃ መጥቷል ስለዚህ ምንም የተለየ ነገር የለም ራሳቸው ግለሰቡ በዚህ ደረጃ ያቀረቡ ነገር ስለሆነ ይሄ ማይ ነው አስፈላጊ ከሆነ ቴሌግራም ላይም እጅ ላይም ስላለ ማየት ትችላላችሁ አጠቃላይ ባለው ሂደት ማለት ነው ስለዚ እንደ አጠቃላይ አሰራር በዚህ ደረጃ የተጣሰበት አግባብ የለም በዛ መሰረት ሰዎች እየተጠኩ ተግባሩን መምራት እንዳለባቸው ያመላክታል ስለዚህ በራሳቸው ፍቃድ በራስ ፍላጎት የተደረገ ስለሆነ በዛ ደረጃ ይወሰዳል የሚለው ነገር ማየት ያስፈልጋል የሚለው ነገር ነው በተጨባጭ ደግሞ አንቀጻችን ላይ እንደተመለከተው በአሰልጣኝነት በዳኝነትና በተለያየ ቡድን መሪነት ያለ ማንኛውም አካል በስራ አስፈጻሚ ወይም በሌላ ንውሳን ኮሚቴ ውስጥ ተግባር ውስጥ ተመርጦ መገልገል አይችልም ይላል ስለዚህ ምናልባት በዛ አሰራር ውስጥ ያለ አካል ካለ በዚሁ ጠቅላላ ጉባኤ አስተካክሎ ማለፍ አለበት ብዬ አስባል ስለዚህ አንድ ሰው ሁለት ስፖርቶችን ወይም በተለያየንትን ላይ መምራት እንደሌለባቸው አንቀጹ ያመላክታልና ስለዚህ በዚህ ደረጃ ብናየው ነው አጠቃላይ ግን እንግዲህ ከአሰራር ከመመሪያ አንጻር አጠቃላይ እነ ሰዎችን የመተካ ስልጣን ለስራ አስፈጻሚ ይሰጣል የማጽረቅን ደግሞ ለጠቅላላ ጉባኤ ይሰጣል ና ስለዚህ ባጭሩ አጠቃላይ የቀረቡት እንትኖች የጠቅላላ ጉባኤ የማጽረቁም የማንሳትን ስልጣን የእሱ ስለሆነ በዛ ደረጃ ቢወሰድ የሚል ነው አጠቃላይ ግን እንደ ቢሮ ከአሰራር አንጻር በዛ ደረጃ ምንም አይነት ክፍተቶች አልተፈጸሙም እንጂ በቋሚነት አይደለም የስራ መልቀቂ አላስገባውም ይላል እና ይሄ እንዴት ይታያል ነው እና ይሄ ሊመለስልኝ ይገባል ማስረጃዎች ካሉ ደግሞ ለቤቱ ግልጽ እንዲሆን ነው እኔ ሰዓትን ወገኝ አይደለም እዚህ ማወራው ግን ለቤቱ ግልጽ መሆን አለበት ባለሙያ ነው ማያተኞች እምጡ እየተባለ እንደገና ማያተኞችን ማግለሉ ለእኔ ተገቢ አይደለም ነው እና እሱም ቢሆን በነበረበት ሰዓት በርካታ ስራዎችን ሰርቷል ምክንያቱ ምንድነው ነው እሱ አሁን እኛ ያቀረበው ማመልከቻ በጊዜያዊነት ነው እንጂ በቋሚነት ተቅቅ ያልልኩ ነው ይሄ ነገር ከተባለስ መጀመሪያ ደሙ ጠቅሳችሁ ለምን አልነገራችሁትም ሰፈ ቤቱም ሆነ ፌዴሬሽኑ ለምን አትችልም ብሎ ወዲያው አልነገረውም ለምን አሁን ጭቅጭቆች ይፈጠራሉ ስለዚህ ግልጽ ለማድረግ ነው ለቤቱ ጭቅጭቆች አሉ በማላችሁ እና በዚህ ምክንያት መጀመሪያ በቃ አትችልም በቃ ደንባችን አይፈቅድም ተብሎ እዛው ሊነገረውና ሊያቆም ይገባ ነበር አስራት ከፈለገ አንዱ መርጦ ይሄዳል አሁን ግን እንደዚህ መመለከቻ ገብቷል በየቦታው እኛ ጋም ግልባጭ ስለ ደንብ አለ ወይ ነው ሌላው ምንድነው እንግዲህ ሴቶችን በተመለከተ ለተባለው ሴቶች የሚወክሉት ስራውን ነው ስራውን ነው እንጂ ቁጥሩ ቁጥሩን አይደለም 50% ይግባ አይደለም የሚወከለው ስራ ነው ስራ መስራት የምትችል ከሆነ ሙሉ በሙሉ ሴቶች መሆን ይችላሉ እዚህ ላይ ማየት መቻል አለበትና ይሄ እንግዲህ ክሊር ቢደረግ ቤቱ ነው ተሰብ ያለበት ያው ከሚመለከታቸው ከስፖርት ኮሚሽንም ከኢትዮጵያ እግር ኳስ ፌዴሬሽንም ከአዲስ አበባ ኳስ ፌዴሬሽን የሚመለከታቸው አካላቶች እዚህ ቤት አሉ ዛሬ አንደኛው ማወቅ ምፈልገው እስከመቼ ነው የከተማችን እግር ኳስ የፕሮጀክት አሰልጣኞች በአንድ ሺህ ብር የሚሰሩት በአንድ ሺህ ብር ምርጥ ተጫዋች ልናፈር አንችልም ወይ ምርጥ ትጥቅ የተሟላ ትጥቅ እየቀረበለት ክፍያው ይቅር ስሙ ይቅርብን የተሟላ ግባት ይሟላለን በነፃ እንሰራለን አሁንም በነፃ ማለት ይቻላል አንድ ሺህ ብር ክፍያ አይደለም እኛ አሁንም በሱ አይደለም ምንኖረው ብዙ መስዋዕት እየከፈለን እግር ኳሱ ላይም በጎን ደግሞ ብዙ መስዋዕት እየከፈለን ነው ስለዚህ ይሄ በጣም መታሰብ መቻል አለበት እቅር መኖር አለበት የከተማው የስፖርት ምክር ቤቱ ይህንም ማሻሻል አለበት ስንት ሀገሪቷ ላይ እየተሻሻሉ ያሉ ነገሮች አሉ ይሄ ነገር ደግሞ የማይነሳበት ምንም ምክንያት መኖር የለበትም ስለዚህ ከግባት ጋር ተያይዞ የተለየ ነገር ለስፖርት አሰልጣኝ በተለይ ለታዳጊ እግር ኳስ አሰልጣኞች የተሻለ ግባት ቢቀርብላቸሁ የተሻለ ማፍራት እንችላለን ግልጹን ለመናገር ካስፈለገ ደግሞ በከተማችን ላይ ከፍተኛ በከፍተኛ ሁኔታ ፕራይቬት ፉትቦል ቲሞች እየተስፋፉ ነው እንዴት እንደሚሰራ ይታወቃል ኢንቴንስ ያለው ፉትቦል እናመጣለን ተብሎ ከታሰበ የቱጋ ነው ማጋ ነው ይታወቃል እኔ ዘላለም ሁሉ ጊዜ እኔ በነጻ አላሰራም ስለዚህ ያ ለሚከፍለው ግለሰብ ነው ቅድሚያ የሚሰጠው ማለት ነው ስለዚህ እግር ኳሳችን እንዲያድግ ከተፈለገ አንዱ ይህም መታሰብ መቻል አለበት ስለዚህ እግር ኳስ እየተከበረ አይደለም ሙያውም እየተከበረ አይደለም አሰልጣኙም እየተከበረ አይደለም የሚል ሀሳብ ነው ያለኝ እኔ ሌላኛው ከላይሰንስ ጋር ተያይዞ ቀደምት የወሰደ አለ አሁን ደግሞ እየወሰዱ ያሉ ቀደምት ይወሰዱ ደግሞ አሁንም ያኛው ሳይሰጠው አፕዴት ሳይደረግ እየሄደ ነው ዛሬ ማወቅ መፈለገው እኔ ዛሬ ከኢትዮጵያ እግር ኳስ ፌዴሬሽንም አቶ ሰለሞን ገብረስላሴ ያሉ ግልጽ የሆነ ነገር ሀሳብ ፈልጋለሁ የኛ የላይሰንስ 2009 ይወሰድ ነው ላይሰንስ ምን ላይ ነው ያለው ግልጽ የሆነ አቅጣጫ እንዲሰጠን እንፈልጋለን ወይም እየተሰጠው ባለው ነገር ላይ እኛም ከሌሎች ጓደኞቻችን ጋር ከፍለን ወደፊት መሄድ እንፈልጋለን አብዴት የሆነ ሂደት ውስጥ መግባት እንፈልጋለን ስለዚህ የካፍ ላይሰንስ ምን ላይ ደረሰ የሚለውን መስማት ፈልጋለሁ ሌላኛው አንዱ እየገደለን ያለ ነው ብዬ የማስበው የውድድር ቆይታ ነው ሙያተኛው በውድድር ውስጥ ራሱን በደንብ ኢቫሉዌት እያደረገ ራሱን እየገመገመ ማደግ የሚቻልበት ሁኔታ የለም የአንድ ወር የሁለት ወር ውድድሮች ነው የሚደረጉት ይሄ ደግሞ የምን ምክንያት ነው ያው የመጀመሪያ የቤቱ ነው ብዬ ነው ማስበው ስለዚህ ወደዚህ አላማ እኛ ክለቦች ስራ አስፈጻሚዎችን መርጠም ወደዚህ ስናመጣ እነዚህን ነገሮች ፌዴሬሽኑ አካባቢ ያሉትን ጉዳዮች እንዲጨርሱልን ነው እኛ ደግሞ ቲም አዘጋጅተን መተን መወዳደር ነው ከዛ የጋር አላማው መቼ ነው ሀገር የሚወክል ግለሰብ ታዳጊ እናፈራለን ማለት ነው ኩራቱ መጨረሻ ላይ የሁላችንም ነው የሆነ ፋይናል ሪዛልት ላይ ሲደርስ ብቻ የሆነ ግለሰብን ወይ ፌመስ የሆኑ ተጫዋቾቹን በመጥቀስ የሆነ መደሰት ትርጉም የለውም ማየትና ማመን ይለያያል እኛ ብዙ ጊዜ አይተን ነው ምናም ነው ያ ደግሞ ትክክል አይደለም የማይታየውን ማመን አለብን መጀመሪያ የሚታየውን ደግሞ ማረጋገጥ አለብን ሼር እንድናደርግ ይህን መልእክት ማስቀመጥ ፈልጋለሁ ስሜ ተስፋዬ ጸጌ ይባላል ከሳሪስ ቀያፈር እግር ኳስ ፕሮጀክት ነው የመጣሁት ማንሳት የምፈልገውን ሀሳቦች አብዛኛው ወዳጆቼ ወይም ጓደኞቼ ማንሳት ችለዋል አሁን ከኔ በፊት ያነሳው ወንድሜ ያነሳውን ሀሳብ በደንብ እንድታሰምሩልኝ እፈልጋለው። ከዛ በማስቀጠል ሪፖርቱ የቀረበበት መንገድ ቀለል ያለ ና ለእኛም በሚገባን መንገድ ስለሆነ በጣም መልካም ነው ብዬ መውሰድ ፈልጋለሁ በግሌ ከዛ በማስቀጠል ሪፖርት የቀረበበት ሌላው መንገድ ደግሞ ራሱንም የሚተች አይነት ብዙ ጊዜ ሪፖርቶች ሲቀርቡ ራስን የሚያሞግሱ አይነት ነገር ክፍተቶችን ዘግቶ ነው የሚቀርበው እና እነዚህ ደግሞ ዛሬ የቀረበው ሪፖርት እኔ አዲስ ነኝ አዲስ ነው ወደ መድረኩ የመጣ ነው ቅርብ ጊዜ ነው ግን ወደዚህ የመጣንበት ዋናው መንገድ እንግዲህ ከዚህ በፊት አንድ ክለብ ወደዚህ ማምጣት ችያሉ መስርቼ ማምጣት ችያሉ ኤአርሲሲ የሚባል የእግር ኳስ ክለብ መስርቼ ማምጣት ችያለሁ ና እዛ ውስጥ የነበሩትን ችግሮች እንዳስታውስ ነው ያደረገኝ ዛሬ ፈርሷል የፈረሰበት ምክንያት እንግዲህ ፌዴሬሽን አካባቢ ችግሮች ነበሩ ክፍተቶች ነበሩ እንደዚሁ ደግሞ አሰልጣኞች አካባቢ ችግሮች ነበሩ እንደው እንግዲህ ደስ በማይለው ቋንቋ ሴራ ነበረ ማለት ይችላሉ ፌዴሬሽን አካባቢ ሴራ አለ አሰልጣኞች አካባቢ ሴራ አለ እግር ኳሱ ምን ይፈልጋል ብለን ብናስብ ቅንነትና ታማኝነት ብቻ ነው የሚፈልገው ቀን ከሆን ታማኝ ከሆን እግር ኳሱን ለማሳደግና ሳቢ ካደረግ ነው ደግሞ ብዙ ሰዎች ወደኛ መምጣት ይችላሉ ገቢያችንም ሊያድግ ይችላል ብዬ ነው ማስበው በራሴ በዛ ሴራ ምክንያት እንግዲህ ያጣውት ብዙ ነገር አለ ብዙ ዋጋ ከፍዬበት አለው እዛ ክለብ ውስጥ የተጫወቱ ልጆች ዛሬ እዚያ ጠገብ ያሉ ብዙ ዋጋ ከፍዬበት ብዙ ሀሳብ ነው ይዤ የወጣውት ዛሬ ደግሞ የራሴን እንግዲህ እግር ኳስ ፕሮጀክት ጀምረናል ወደ እናንተ ወደዚህ ማህበር በመምጣቴ ከናንተ ጋር በዚህ አይነት መንገድ በመቀላቀሌ በጣም እድለኛ ነኝ እግር ኳስን በጣም ነው መወደው በጣም በታለው እዝናናበታለሁ አስተምራበታለሁ ጤናዬንም እጠብቅበታለሁ ብዬ ነው ማስበው እና ይህንን ደግሞ ለሌሎቹም በዚህ አይነት መንገድ ነው ማስተላልፈው ና ጥሩ ነው ለማለት ፈልጋለሁ ከዛ በማስቀጠል እንግዲህ እግር ኳስ ስፖርቱ ቁርጠኝነት ይፈልጋል ቁርጠኝነት ብዙዎቻችን ቁርጠኛ ነን ወይ ብለን ስናስብ አይደለንም እኔ ከእናንተ በኋላ ነው እንግዲህ ወደ ፕሮጀክት የገባሁት ቅርብ ጊዜ ነው የገባሁት ብዙ መሰናክሎች አሉ እነዛም መሰናክሎች በትግል ማለፍ ችለናል ዛሬ እንግዲህ ክፍለ ከተማ ላይ የነበረውን ውድድር በበላይነት አጠናቀናል የሰርቲኑን አሁን ደግሞ በአዲስ አበባ ደረጃ እየተወዳደርን ነው ጥሩ ነው ጥሩ መድረክ ነው ልጆች የሚየተማሩ ነው የራሳችን አካሄዳለን የተማረ እግር ኳስ ተጫዋች እንዲኖረን ነው የምንፈልገው ብዙ መድረኮች አሉ እንዲው እንድታውቁትና ለግንዛቤ እንዲሆናችሁ ነው ከዛ ወደ ዋናው ሀሳብ እሄዳለሁ ትምህርት ላይ እንሰራለሁ ስነ ምግባር ላይ ይሰራለሁ ባለጌ እግር ኳስ ተጫዋች እንዲሆን አንፈልግም ያልተማረ እግር ኳስ ተጫዋች ደግሞ እንዲኖረን አንፈልግም በተለይ አዲስ አበባ ላይ ስለዚህ በዛ ልክ እየሰራን ነው ተሳክቶልናል ብዬ አስባለሁ ወደ ዋናው ሀሳቤ ስገባ ማነው ነው የአዲስ አባ እግር ኳስ ፌዴሬሽን ምን ያህል ከአዲስ አበባ ስፖርት ኮሚሽን ጋር እየሰራ ነው የሚለውን ሀሳብ ነው ማንሳት ምፈልገው በተለይ ከስፖርት ማዘውተሪያ ስፍራዎች ጋር በተገናኘ እነዚህ የስፖርት ማዘውተሪያ ስፍራዎች አሁን አለም የደረሰበት ተጫዋቻቻችን ለማድረስ በምን አይነት መድረክ ላይ ነው እያሰራን ልናመጣ ምንችለው አብዛኛዎቹ ህፃናቶች የሚሰሩ አሸዋ ላይ ነው አፈር ላይ ነው ምን አይነት ተጫዋች ልናመጣ እንችላለን አንዱ ይህንን መቅረፍ አለብን ብለን ከምንሰራባቸው በተለይ ሳሪስ አፈር እግር ኳስ ፕሮጀክት የስፖርት ማዘውተሪያ ስፍራዎች ያልተገነዘብናቸው ናቸው የጤና ኬላዎች ናቸው የማህበረሰቡንም ኢኮኖሚ ይደግፋሉ የሚል መሪ ቃል ስለዚህ በ2013 እንግዲህ ይሄ ሀሳብ ሚዛን ደፍቶ በአጋጣሚ እንግዲህ አዲስ አበባ እግር ኳስ ፌዴሬሽን ብቻ አልነበረም ያልነበረው ሌላው የኢትዮጵያ እግር ኳስ ፌዴሬሽን በአቶ ሰለሞን ገብረስላሴ እንደዚሁ ሌሎች ባለ ድርሻ አካላት እዛ ቦታው ላይ ነበሩ በጥሩ ሁኔታ ልጆቻችንን አበረታተው ሸልመውልናል ያ ቦታ አሁን ሄዳችሁ ብታዩት ደግሞ ሌላ ቦታው ነው ስታዲየሙ ተገንብቷል በወይዘሮ አዳነች አቤቤ አማካኝነት ስራችን ብቻ ነው እነሱን ወደ እኛ እንዲመጡ ያደረገው እና የስፖርት ማዘውተሪያ ስፍራ ላይ ፌዴሬሽኑ ምን ያህል ጠንክሮ እየሰራ ነው እኛ እንደዚህ ጠንክረን ስንሰራ ደግሞ ምን ያህል ከጎናችን ይሆናል በእርግጥ ፌዴሬሽኑን ብቻ አንጠብቅም ሌሎች ብዙ ቦታዎች መድረስ ያለባቸው ቦታዎች እንዳሉ እናውቃለን ግን እኛ በምንችለው ደግሞ በኢትዮጵያ እግር ኳስ ውስጥ የራሳችን አሻራ ሰርተን ማለፍ ይኖርብናል ብዬ ስለማምን እዚህ ጓደኞች ያሉ ዘንባበብ አለ እንደዚሁ ሲሳይ ኤርሚያስ አለ እንነጋገራለን ዛሬ ስታዲየም ተገንብቷል ሌሎች ክርክሮች አሉ ሌሎች ክርክሮች አሉ ክርክሮቹ ምንድናቸው የአሸዋ ያሸዋ ሜዳ ይሁን በሪዳ ሲሰራ አይ ኖ እኛ ደግሞ ሳር ሳይቀር ባለሙያ አስመጥተን አስጠንተናል እኛም ደግሞ አጥንተናል ምክንያቱም የተሻለ እግር ኳስ ተጫዋች ለማበርከት እና ለማምረት ለአዲስ አበባም ጥሩ እይታ እንዲፈጥር ያንን ማበርከት ችለናል ጠንክረን ነው የምንሰራው አሁን ወደ ሳር እንዲቀየር ተደርጎልናል ወደ ሳር ይቀየራል በ2015 ሳር እንደሚሆን ተስፋ ተሰጥቶናል በዚ አጋጣሚ እንግዲህ መጠቆም ምፈልገው የአዲስ አበባ እግር ኳስ ፌዴሬሽን ከአዲስ አበባ ስፖርት ኮሚሽን ጋር በመነጋገር ያንን ያደርግልናል ብለን ተስፋ እናደርጋለን በሜዳ ላይ ነው ትንሽ አሁን አንደር ሰቨንቲን ጃል ሜዳ ነው የሚወዳደሩት አይቻለሁ ሄጄ የተመለከትኩት ነገር አለ ሜዳው ትንሽ ከጤናማ አኳያ እንትጫወትበት የሚመከር ሜዳ አይደለም ለመጫወት መተ ተሰብረ ወይ ደግሞ ከጥቅም ውጭ የሆነ ወደ ቤት መመለሱ ትንሽ ይከብዳልና ቢደለደል እንኳ አትሊስት የሆነ የሜዳው አንድ ወቅት ሜዳው ውስጥ ለግለሰብ ተሰጥቶ በነበረበት ሰዓት ትንሽ ተበላሽቶ ነበረ ከዛ በኋላ ብዙ የተስተካከለም ነገር እና እሱ ቢስተካከል ጥሩ ነው ምክንያቱም በናሽናል ቲም አንደር 5 እዛ ሲሰራ ይቻለሁ አናግሬያቸውም ነበረ አጋጣሚ ከሙያውም አንጻር ማለት ነው ምንድነው ነው እዛ ላይ መስራት የለባቸው እነዚህ ልጆች ልጆች ናቸው ስለዚህ የተስተካከለ ሜዳ ጠፍቶ ነው ወይ አዲስ አበባ ውስጥ ብዙ ሜዳዎች እየተሰሩ ነው ያሉት አነስተኛ ሜዳዎችም ቢሆን ልነሱ የሚሆን ሜዳዎች ስለሆኑ ቢሰሩበት ምን አለበት የሚል ነገር ሀሳብ አንስቼ ነበረ ይሄ ቢታሰብበት ጥሩ ነው በተለይ ያለውን ሜዳ ራሱ በጥራት እየተሰራ እንዳለ ይታወቃል እጅግ በጣም እየተሰሩ ነው አዲስ አበባ ውስጥ ይበል የሚያስብል ነው ግን አጠቃቀም ላይ እንዴት ነው የምንጠቀመው ወደፊት ልጆቹን ስናሰራ ባለንበት ቦታ በየክፍለ ከተማው ያሉ ኮቾች አሉ አሁን እንደ ኮች ስናነሳ መቶ ሰማኒያ ግራስ ሩት ላይ ወስዷል በዘንድሮ ብቻ እንደ አፍሪካ ለኢትዮጵያ ትልቁን ድርሻ ተሰጥቷታል ይህ የካፍዲ ላይሰንስ ማለት ነው አንድ እግር ኳስ እድገቱ የመጀመሪያ ግራስ ሩት ነው ስለዚህ ግራስሩት የኢትዮጵያ ፉትቦል ወደ ኋላ የቀረበት ምክንያት ምንድን ነው ሲባል ከታች መነሳት ስላለባቸው ከፍተኛውን ስልጠና መውሰድ አለባት ተብላ ከተመረጠችው አንዷ ኢትዮጵያ ናት ከዚህ ውስጥ እንደ ኢትዮጵያ እንዳጠቃላይ ከክልሎች የአዲስ አበባ ሰፊው ድርሻ ይዛል ነው የወሰደው እንዳጠቃላይ መጀመሪያ 30 ወሰደ ከዛ ሁለተኛው ዙር ከዛ ስልሳ መጨረሻ ወሰደ አሁን ትንሽ እዚህ ላይ ቅሬታ የምንድነው ስልጠናው ላይ የመጀመሪያው ሰላሳዎቹ ወጣቶች አካዳሚ ነው ጥሩ ሜዳ ነበረ ምክንያቱም በስልጣና 70% የሜዳ ስራ ነው ስለዚህ በስነ ስርአት ሜዳ ላይ የተሰራው ስራ ጥሩ ነበር የዛ የመጀመሪያ ስልጠና ና የሁለተኛው ስልጠና ዙር ማለት ነው አዲስ አበባ ውስጥ ክረምት ላይ የተሰጡ ስልጠናዎች ግን በሚኒሊክ ሜዳ ላይ ነው ፕራክቲሱ 70% የሚይዝ ከሆነ ምን ሜዳ ላይ ነው ልጆቹ ወጥተውስ ፕራክቲካል የታዩት እነሱም በትክክል ምክንያቱም የሜዳ ስራ ስለሚበዛው ማለት ነው ይሄ ወደፊት ሊታሰብበት የሚገባ ነገር ነው በሜዳ ዙሪያ ማለት ነው ሜዳ ላይ የሚሰጠው ስራ ስለሚበዛ በስልጠና ያያ ቢታይ ሌላው አንደር 70 ላይ የሚያሰልጥኑ አሰልጣኞች እነማን ናቸው የሚያሰለጥኑት ምን ይዘው ነው የሚያሰለጥኑት ወደ ለመምጣት ወደ አዲስ አበባ እግር ኳስ ፌዴሬሽን መተን ስንጠይቅ አሁን ተስተካክሏል ጥሩ ነው ከዛ በፊት የነበረው ጥሩ አሰራል አልነበረም ቅድም ልጁም ሲያነሳ ነበረ እንደዚህ ብታስተካክሉት አንዳንድ ነገሮችን ልሰለጥም መተህ ለመመዝገብ መተህ ብዙ አመት የተጫወቱ ተጫዋቾች መጥተው ሲመለሱ እናያለን አንድ ተጫዋች ረጅም አመት መጫወቱ ራሱ ዲግሪ ነው በትምህርት ማስተርስ ማድረግ ይቻላል ሲደገፍ ጥሩ ነው በትምህርት በርግጥ ግን ያ ሰው ደግሞ ሰልጥኜ ላሰልጥን ብሎ ሲመጣ መከልከል የለበትም በአግባቡ ሊስተናገድ ይገባል ይሄ ሊታሰብበት ይገባል ስለዚህ ጠንካራ በጣም ጠንካራ ጎን አሁን ዘንድሮ 180 የሚሆን ደጋግሜ ዋለው ግራሶቱት ላይ የተሰጠ አሰልጣኞች አሉ እነሱ ወደ ስራ ቢገቡ የኢትዮጵያን ፉትቦል ለመቀየር ትልቁን አስተዋጽኦ ያደርጋል ብዬ አስባለሁ ይሄ በጣም ትልቅ ስራ የሰራችሁት ነው አሁን ቀጣይ ያን ወደ ሜዳ ማውረድ ነው ስለዚህ ግራስሩት ላይ ማን ነው የሚያሰራው የት ሜዳ ነው የሚሰራው መቼ ነው የሚሰራው በምንድን ነው የሚሰራው የሚለው ያካትታልና የሜዳው ነገር ቢታሰብበት ደጋግሜ የማሳስባችሁ ይሄን ነው በጣም ደስ ብሎኛል ስለጋበዛችሁኝ ማህበሩን ወክዬ እዚህ ስለተገኘው በጣም ደስ ብሎኛል ቅድም ከቀረቡት ሪፖርቶች ውስጥ በርካታ ጠንካራ ጎኖችን አይቻለው ደስ ብሎኛል ሁለቱን ለመጥቀስ ያህል የመጀመሪያው ካልተሳሳትኩኝ ከአራት አመት ና ከአምስት አመት በፊት እንደ ዘንድሮ ስልጠና ተሰጥቶ የሙያ ማሻሻያ እና ስልጠናዎችን አንደኛ ደረጃ ሁለተኛ ደረጃ እንዲሁም ደግሞ የዲ ላይሰንስ ስልጠናዎችን በተከታታይ ስትሰጡ ነበረ ይሄ በጣም የሚያስመሰግናችሁ ነው ምክንያቱም ከዚህ ስልጠና ተካፋይ ከሆኑት ሰዎች አንዱ ኔ ነኝ ስለዚህ በጣም ደስ ብሎኛል ይሄ ጠንካራ ጎናችሁ ነው ስለዚህ ልትቀጥሉ ይገባል ማለት ነው ሌላው ሁለተኛው ጠንካራ ጎን በሶሻል ሚዲያ አጠቃቀማችሁ ላይ ያደረጋችሁት መሻሻል ነው እና ለውጥ ነው ድሮ አስታውሳለሁ መረጃዎችን ለማግኘት የፌዴሬሽኑ ቢሮ የግድ መምጣት ነበረብን ጃን ሜዳ ማለት ነው አሁን ግን በቀላሉ ምን እየሰራችሁ እንዳላችሁ ምን አይነት ስልጠና መስጠት እንደፈለጋችሁ መቼ እንደምትሰጡ ቶሎ ቶሎ በሶሻል ሚዲያዎች ላይ መረጃዎችን ተለቃላችሁ ይሄ በጣም ጠንካራ ጎናችሁ ነው በጣም ደስ ብሎኛል ምናልባት ልትሰሩባቸው የምትችሏቸው እና መሻሻል አለባቸው ብዬ የማስባቸውን አንዳንድ ነጥቦችን ባነሳ ደስ ይለኛል ቅድም ከቀረበው ሪፖርት ላይ አምስት ሚሊዮን ብር ለመሰብሰብ አቅደን ወደ ሶስት ሚሊዮን ብር ገደማ ሰብስበናል የሚል ሪፖርት ቀርቧል እኔ በጣም አዝኛለሁ ገርሞኛል በጣም ምክንያቱም አንድ በጣም ትንሽ የሚባል በኬጂ ደረጃ ያለ ትምህርት ቤት በአመት ከ3 እስከ አምስት ሚሊዮን ብር ይሰበስባል ይሄ ግልጽ ነው ስለዚህ የአዲስ አበባ እግር ኳስ ፌዴሬሽን ከአንድ አነስተኛ የኬጂ ትምህርት ቤት ጋር ተመሳሳይ የሆነ ገቢ ነው ያለው ማለት ነው ከተማን የሚያክል ነገር ትልቅ ተወዳጅ ሙያን የሚመራ ተቋም አምስት ሚሊዮን ብር ለመሰብሰብ እንዴት ያቅዳል ይሄ በጣም የሚያሳዝን እኔ የጠበኩት አለም አጋንን ተጋንን አትበሉኝና ሁለት መቶ ሶስት መቶ ሚሊዮን ብር እንሰበስባለን ከዛም ለዚህ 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 ወጪዎችን እናደርጋለን ብላችሁ እቅዳችሁን ትነግሩናላችሁ ብዬ ገምቼም ነበር ምናልባትም ከዚህ በኋላ እቅዱ ሊቀርብ ይችላል አላቅም። ስለዚህ ገቢን ከመሰብሰብ አንጻር ይህንን ብር ባታነሱት ይሻላል ዚ አምስት ሚሊዮን ብር በጣም ትንሽ ገንዘብ ነው ለምንም የማይሆን ማለት ነው ስለዚህ ይሄ መሻሻል አለበት ምናልባት የመፍት ሀሳብ ለመጥቀስ ያህል ገቢ መሰብሰብ በጣም ቀላል ነው አንደኛ ኮሚቴድ መሆን ይፈልጋል ሙያውን መውደድ ይፈልጋል ዲቮሽን ያስፈልገዋል ሌላው በኮሚሽን እኮ ማሰራት ይቻላል ለአዲስ አበባ እግር ኳስ ፌዴሬሽን ይህን ያህል ገቢ መሰብሰብ አቅደናል ብላችሁ የኮሚሽን ሰራተኞችን ጊዜዊ ዲፓርትመንት አቋቁማችሁ ኮሚሽን ከፍላችሁ በመቶ ሚሊዮኖች ሊሰበስብላችሁ ይችላል ይህንን ማድረግ ይቻላል በጣም ቀላል ነው ስለዚህ ይህንን የመፍትሄ ሀሳብ ብትወስዱት ደስ ይለኛል ሌላው ክለቦች አብዛኞቹ ክለቦች የተመሰረቱት ወይም ፕሮጀክቶች የተመሰረቱት በግለሰብ ነው ስለዚህ መክፈል ስላልቻሉ ወደ ውድድር መግባት አልቻሉም ብላቸዋል ይሄም በራሱ ጥያቄ ያስነሳል ምክንያቱም ፌዴሬሽኑ ታች ወርዶ ፕሮጀክቶችን ክለቦችን ማየት ይኖርበታል ጠንካራ ጎናቸው ምንድን ነው ደካማ ጎናቸው ምንድን ነው በፋይናንስ ራሳቸውን ያልቻሉት ለምንድን ነው መመዝገብ ያልቻሉት ለምንድን ነው ወጫቸው በስቶ ነው ገበያቸው አንሶ ነው እኛስ እንዴት ልንደግፋቸው ይገባል ከምናገኘው ኢንካም ላይ የተወሰነ ፐርሰንት ለእነዚህ ፕሮጀክቶች ና ክለቦች ብንሰጥ ሰርቫይቭ ማድረግ ይችላሉ ወይ ብላችሁ የዳሰሳ ጥናትን ማድረግ ያስፈልጋል ለምሳሌ በፕሮጀክቶች ላይ ያሉ የእግር ኳስ ስልጠናን የሚሰጡ ብዙ ፕሮጀክቶች እድሜያቸው ቢበዛ ሁለት ዓመት ነው ምናልባት በጣም ጠንካራ ከሆኑ አምስት ዓመት ሊቆዩ ይችላሉ ለምን የፋይናንስ ችግር ስለሚገጥማቸው ግን ቀላል ነው እነዚህም ፕሮጀክቶች ማጠናከር ትሬኒንግ እና ሶሊዳሪቲ ኮንትሪቢሽን እንዲያገኙ ማድረግ ነው የፊፋን አሰራር እኮ ብትከተሉ በጣም ቀላል እኮ ነው አስገዳጅ ህግ አውጥታችሁ ከፕሮጀክቶች የሚወሰዱ ተጫዋቾችን ክለቡ የግድ ለዛ ፕሮጀክት ድጋፍ እንዲያደርግ ማድረግ ይቻላል አስገዳጅ የሆነ ህግ ወይ መመሪያ ማውጣት እና ማጸደቅ በዚህ መሰረት በዚህ መንገድ ፕሮጀክቶችን በመደገፍ የፋይናንስ አቅማቸውን ከፍ ማድረግ ትችላላችሁ ስለዚህ ይህንንም ብትሰሩበት ጥሩ ይሆናል ሌላው ከዚህ ከፕሮጀክቶች ጋር በተያያዘ የኢኩዊፕመንት ድጋፎችን ብታደርጉ ለምሳሌ ፕሮጀክቶች ብዙ ጊዜ ቶሎ የሚያልቅባቸው የመጫወቻ ኳሶች ናቸው ከሆን አራት አመት አምስት አመትም ሊቆይ ይችላል እየተሰነጠቀ ምንም እያለ ፒፕሶችም እንደዛው ማሊያም እንደዛው ኳሶች ግን ቶሎ ቶሎ የሚያልቁ ናቸው ኳስ ከሌለ ደግሞ ሁሉ ነገር ያቆማል ማለት ነው ስለዚህ ቢያንስ የአዲስ አበባ እግር ኳስ ፌዴሬሽን ለፕሮጀክቶች እና በማደግ ላይ ላሉ ክለቦች የኢኩፕመንት ድጋፍ በተለይ በተለይ ኳሶችን ድጋፍ ቢያደርግ የበለጠ ፕሮጀክቶች እየተጠናከሩ ይሄዳሉ እና እነዚህን የመፍትሄ ሀሳብ ወስዳችሁ ብትሰሩባቸው በጣም ደስ ይለኛል ስለጋበዛችሁኝ ያመሰግናለሁ ሌሎች ደካማ የሆኑ ልትሰሩባቸው ያልቻሏቸውን ስራዎች ደግሞ በቀጣዩ ለማሻሻል ጥረት አድርጋችሁ ብትሰሩበት የበለጠ ለውጥ ይመጣል ብዬ አስባለሁ አንድነት እና መከፋፈል እንዳለባችሁ የሚያሳዩ ነገሮች አሉ ነው አንድነት በአላማ ብቻ ሊገለጽ የሚችል ነገር ነው በምንቆምበት ዓላማ ላይ ብቻ ነው አንድ መሆን የምንችለው እንደ ግለሰብ አንድ በቆምንበት አላማም ላይ ልዩነት የተፈጠረ ጊዜ አንድነታችን ይፈርሳል ማለት ነው እና ወደ እውነታው መጋፈጥ እርስ በርስ ወደ መተቻቸት እርስ በርስ ወደ መተጋገል ነው የምንመጣው ይሄ ደግሞ በግልጽ በሪፖርተራችን ላይ እየተቀመጠም ነው ያለነው ስራ አስፈጻሚ ሁለት ሳንሆን አምስት በሚል ቁጥር ይስተካከል የቀሩት ስራ አስፈጻሚዎች ሲቀሩም ሲታገዱም እግር ኳሳዊ ወይም ፌዴሬሽናዊ ዓላማችንን ልታሳቁ አልቻላችሁም እኛ ሳንሆን ጠቅላላ ጉባኤው የጣለባችሁንም ኃላፊነት አልተወጣችሁም በሚል በግልጽ በመተማመን እነሱም ተቀብለውት ካላቸው የስራ ጫና አንጻር የቀሩ ናቸው እንጂ ከግለሰባዊ ግንኙነት ወይም የግለሰባዊ አለመግባባት ስለተፈጠረ አደለም። ያላቸው ተፈጥሯዊ የስራ ባህሪ ከግል ህይወታቸው ጋር ሲያዝ ስለማይፈቅድላቸውና እና ከዛ አንጻር ቢወሰድ እንደ ግለሰቦች አለመግባባት ወይም የዓላማ አለመግባባት ተደርጎ ባይወሰድ መልካም ነው የሚል ነገር አለኝ ተግባብቶ ታግሎ ያልቻለው ሰው አምኖ ተቆርጦ ሲቀር ትልቁ የዓላማ መግባባት ላይ ተደርሷል ማለት ነው እግር ኳሳዊ ለሆነው ነገር አስፈላጊው ነገር ተደርጓል ማለት ነው የቀረውም አካል የተሻለ ወገን ይስራው የሚል ነው ሌላው የሴት ልጅ ተሳትፎ ጋር ተያይዞ የተነሳ ጥያቄ አለ ሰይት መሪ ማhallaቹ የለም ነው ይህም በበኋላው ፕሮግራማችን ምላሽ የሚያገኝ ነው በካፍም በፊፋም እንደተቀመጠው እናንተም እንዳነሳችሁት ሴት መሪዎች ያስፈልጉታል እግር ኳሱ ሴት አጋዦች ሴት ልጅ ወደፊት ማምጣት ያስፈልጋል በቀጣዩ ፕሮግራማችን በምናደርገው የማማ ምርጫ ላይም ግልጽ ምላሽ የሚያገኝ ይሆናል ቀደም ሲልም ለእናንተ በተላከላችሁ የምርጫ ፎርም ላይ የምርጫ ሂደታችን የሴት ልጅ ማብቃት ፍላጎታችንን ሰብቻ ሳይሆን ቁርጠኝነታችንን በአግባቡ የሚያሳይ ነው ሌላው የተነሳው ጥያቄ ክለቦች ከገቢ ጋር በተያያዘ ተጠቃሚ አይደለንም የሚል ከሲቲ ካፑ ተያይዞ የተነሱ ነገሮች አሉ በቀጣዩ በእቅዳችን ላይ በሰፊ ምላሽ የምንሰጥበት እናንተ ጥያቄያችሁን ከማንሳታችሁ በፊት ከአንጋፋ ክለቦች ጋር ውይይት የተደረገበት አማተር ክለቦች የአንጋፋ ክለቦች መጋቢ እንደመሆናቸው ተገቢውን ጠቀሜታ ሰተናቸው እንዴት ነው ወደፊት የሚራመዱት የሚል ያየነው ሂደት አለ እነዚህ በእቅዳችን ላይ የሚቀርቡ ይሆናል ሌላ ከክልል ሻምፒዮና ከስፖርት ኮሚሽን እንዲሁም ከአዲስ አበባ እግር ኳስ ፌዴሬሽን ጋር ተያይዞ የተጠየቀው ጥያቄ የምንቀበለው ነው ከዚህ በፊትም በተለያዩ መድረኮች ስንገናኝ ኦፊሻል ይቅርታ የጠየኩበት ነው መቼ ነው ሊፈታ የሚችለው የሚል ጥያቄ ካልሆነ በቀር ጥያቄዎቹም ወደፊት የሄድንበት የምታነሱትም ገንዘብ በስፖርት ምክር ቤቱ የጸደቀ ሊቀርባችሁ አይገባ ትንሽ ፈተና በነበረበት አምና ሀገራዊ ሁኔታውንም ታውቁታላችሁ ትኩረታችንም አቅጣጫችንም ከእግር ኳሱን በላይ ወደ ሀገር ያዘነበለበት ስለነበረ ሚስ የተደረገበት ነገር አለ ዘንድሮ ግን ሚስ እንደማይደረግ ከባለድርሻ አካላቶችም ተነጋግረን መተማመን ላይ የደረስንበት እና በቅርቡ የስፖርት ምክር ቤቱ ደንብ ያጸደቀላችሁን ነገር እንዲሁም የፌዴሬሽኑን የምታገኙበት ሂደት ይኖራል ከፌዴሬሽኑ ጋር በተያዘ ስንወስደው ደግሞ በተናትን ለመመለስ ያህል ፌዴሬሽኑ ዳታ አልነበረውም እንደናንተ አሁን ከመድረክ ነው የምንሰማው ይሄኛው መብታችን ተጓለዋል ስትሉ ነው እንጂ እንደ ፌዴሬሽናችን እጃችን ላይ የደረሰ ምንም አይነት ዳታ አልነበረው። የሰነድ ክፍተቶች ነበሩ ዳታዎች ተደራጅቶ የመቀመጥ ክፍተቶች ነበሩ እነሱ የፈጠሩት ክፍተት እንደሆነም በመረዳት ምላሽ ያገኛሉ ወደፊት የሚለውን ይዛችሁ እንታልፉ እንፈልጋለን ከዚህ ውጭ ለማንሳት የምችለው ፌዴሬሽኑ ጠንካራ ስራ ምን ያህል ግንኙነት አለው ከወጣቶችና ስፖርት ኮሚሽን የሚለው በዚህ አጋጣሚ እዚህም ስላሉ ላለፉት ብዙ ወራቶች ከስፖርት ኮሚሽኑ ጋር የላላ ግንኙነት ነበረን መዋሸት አይቻልም እኛው ራሳችን ነው የላላ ግንኙነት ያ የላላ ግንኙነት ደግሞ ሄዶ ሄዶ ጉዳቱ እናንተም ጋር የሚደርስ ተገቢውን ነገር እንዳታገኙ የሚያደርግ ነውና ቀደም ብዬ ቅርታ ጠይቄበታለሁ አሁንም የስፖርቱን ባለድርሻ ሁሉ ወጣቶችና ስፖርት ቢሮንም ጀምሮ ይቅርታ የምንጠይቅበት የመሪነት ክፍተታችን ተደርጎ የሚወሰድና የምንቀበለው ሂስም ነው በአሁን ላይ ግን ጠካራ ግንኙነት ያለን ሁሉም የየድርሻውን የከተማውን እግር ኳስ በእግር ኳስ ደረጃ ብቻ ሳይሆን ባቢዮ ደረጃ ለማራመድ እየተንቀሳቀሰበት ያለ ሂደት አለ በዚህም ፊቴ ያሉ የወጣቶችና ስፖርት ኮሚሽንን አመራሮች በሙሉ ማመስገን እፈልጋለሁ እግር ኳሱ ላይ እናንተ ስሩ እንጂ እኛ የሚገባው ነገር በሙሉ እናደርጋለን በማለት ትልቅ ረብርብ እያደረጉ ነው ለማሳያ ያህል አንደኛ ኦሎምፒክ ስንሳተፍ ምንም አይነት ወጪ እግር ኳስ ፌዴሬሽናችን አላወጣ አንዷንም ብር አላወጣ ወጣቶችና ስፖርት ያቀረባችሁ እቅድ ወይም እንደ ሀገር የመጣው ነገር እግር ኳሱን የሚጠቅም ነው እግር ኳሱን ለሚጠቅም ነገር በሙሉ ከየትኛውም በጀታችን ቀንሰን አዋሳ ደርሰን እንመጣለን በሚል ባደረገው እንቅስቃሴ ለሀገርም ለከተማም ኩራት የሆነ ውጤት አንደኛ ሆነን አስመዝግበን መጥተናል በእግር ኳሳችንም የሴቶች ሻምፒዮን ነበርን እና እየጠራ የሚሄድ ችግር እንዳለ በፌዴሬሽናችንም በኩል እየተስተካከለ የሚሄድ ነገር እንዳለ እንትወስዱልኝ ነው ከስልጠና ጋር በተያዘ አድናቆት ቀርቦበታል ስልጠናዎቻችን በቀጣይም የሚሰጡ ደረጃቸውን ጠብቀው የሚሄዱ ሲ ወይም ቢ እያለን ብቻ ሳይሆን ከፍ እያለን በአጉርም ደረጃ የሚበቁ ወጣት አሰልጣኞች እንድናፈራ የምንሰራበት ነው የሚሆነው 2015ም ከዛ በላይ ለዚሁም ትልቁን ድርሻ የወሰደልን የኢትዮጵያ እግር ኳስ ፌዴሬሽንንም ማመስገን እፈልጋለሁ የላክነው ደብዳቤ ሁለት ቀን ሶስት ቀን ሳያድር የከተማችን ወጣቶች ተገቢውን ስልጠና ማግኘት ይጠበቅባቸዋል የሚል የወጠጡን ድርሻ ላረጉልን ድጋፍ በጣም አመሰግናለሁ ለዚህ እናንተ ምስክሮች ናችሁ እግር ኳስ ፌዴሬሽኑ ሰጥቶት በማያውቀው ተደርጎ በታሪክ ውስጥ ብዬ በድፍረት መናገር እችላለሁ ሆኖ በማያውቅ መንገድ ከ መቶ በላይ ሰልጣኞችን አሰልጥኗል ስልጠናው ሳይቋረጥ አሁንም በዳኝነት ስልጠናው ቀጥሏል 13 ዙር የአሰልጣኝነት ስልጠና ከሰጠን በኋላ ለማለት ነው የክለቦች መፍረስ እግር ኳስ ፌዴሬሽኑ ተጠያቂ ነው የሚለውንም ሉሰድ እኛ ወደ ውስጣችን ልንወስድ ስለሚገባ በፋይናንስ የሚፈርሱ ክለቦች በፋይናንስ የማይፈርሱበትን አሰራር ለመዘርጋት ቅድም ያልኳችሁ ነገር አለ አዲስ አበባ እግር ኳስ ፌዴሬሽን የነበረው አደረጃጀት ና ሲመራ የነበረበት ሂደት ግለሰባዊም ስለነበር ውሸቱም ስለማይጠቅመን ስለማያስፈልገን በግልጽ ስናመጠው ያን እያረምን እያስተካከልን ስንሄድ እንደተባለው ክፍለ ከተማ ወረዳ ድረስ ተደራሽ የምንሆንበት ያንዳንዱን ክለብም የምንዳሰስበት አግባብ ይኖራል በዛ ልክ እንዲወሰድልኝ ይፈልጋለኝ ከዚህ ውጪ ያልመለስኳቸው ነገሮች ያሉት ቅድም እንዳልኳችሁ በእቅድ ውስጥ የተካተቱና ሞር ክሊር ሆነው ስለሚታዩ ነው እሺ ከማህበራት ማደራጀት ጋር በተያዘ ለአቶ አያሌ ውድል ልስጥና ሁለት ነገሮች ላይ እንዲያብራሩልን ወደ ኢትዮጵያ እግር ኳ ለማድረስ ፍላጎት ስላላቸው ብቻ የከተማውን የእግር ኳስ ፌዴሬሽን እንቅስቃሴ እየገደሉት ነው ያሄዱት በየጊዜው ሽኩቻ ማያጣው እግር ኳስ ፌዴሬሽን አዲስ አበባ እግር ፌዴሬሽን ነው ለምን እንደሆነ አይገባኝም ውድድሮቻችን እየወደቁ ነው ታዳጊ እያጣን ነው ክለቦች የሚወዳደሩበት ቦታ በጣም እየወረደ ኳሊቲያቸው እየወረደ ነው ለእግር ኳሱ የሚሟገት ሳይሆን ለግል ጥቅሙ የሚሟገት ስራ አስፈጻሚ ኮሚቴ ነው በየጊዜው እየመረጥን ያለ ነው ይሄ ሲሪየስሊ ሊታሰብበት ይገባል እንደዋና ከተማነቱ ብዙ ስራዎች ብዙ የስፖንሰርሺፕ ስራዎች ተሰርተው ክለቦች በተለያየ ገቢዎች ማደግ ሲገባቸው ና ወደ ተሻለ ቦታ መሻገር ሲገባቸው በየጊዜው ክለቦች እየተሳተፉ ይሄን የሚያመለክተው 19 ክለቦች በዚህ በሪፖርቱ ላይ መሳተፍ አልቻሉም ይላል 19 ክለቦች ውስጥ ስንት ታዳጊ ተጫዋቾች አሉ የት ነው የደረሱት እነዚህ ታዳጊ ታዳጊ ተጫዋቾች ለነዚህ ታዳጊ ክለቦች መፍረስ ተጠያቂው ክለቡ ብቻ ነው ወይ እግር ፌዴሬሽን ውስጥ ባደረሻ አካል አይደለም ወይ ይሄ ሊታሰብበት ይገባል ከክፍያ ጋር በተያያዘ ነው ብዙ ክለቦች የፈረሱበት ዋናው ምክንያት ማለት ነው ስለዚህ ይሄንንስ እንዴት ነው ያያችሁት ባለፈው ጊዜ ከክፍያ ጋር ተያይዞ ጥያቄዎችን አንስተን ክለቦች እንዳይፈርሱ በተወሰነ መንገድ ድጎማ ማድረግ የሚቻልበት በተለይ ከሲቲ ካፕ ጋር ተያይዞ ሲቲ ካፕ ግለሰቦች የሚታዩበትን ፍላጎታቸውን ማንጸባረቂያ የሆነው ነው ለክለቦች የሚሰጡት ገንዘብ ይታወቃል ለክለቦች ተሳትፎ ያን ሁሉ ገንዘብ እየተሰጠ ፌዴሬሽኑ ገንዘብ የለኝም ነው የሚለው ገንዘብ የለኝም ይላል ክለቦችን ለመደገፍ ፍላጎት የለውም ክለቦች ይፈርሳሉ በዛ ክለቦች ውስጥ ያሉ 2ያ የሚሆኑ ታዳጊዎች ይፈርሳሉ 19 በትንሹ በትንሽ ብናባዛው ስንት ተጫዋቾች ሰፈር ላይ እንደቀሩ ማሰብ ነው ሁለተኛው በዚህ ሪፖርት ላይ ያልቀረበው የክልል ክለቦች ክለቦች ሻምፒዮና ላይ የሚሳተፉ ክለቦች ጉዳይ ነው አዲስ አበባ ላይ እነዚህ ክለቦች ከተሳተፉ በኋላ ቀጥታ ክልል የኢትዮጵያ እግር ኳስ ፌዴሬሽን በሚያዘጋጀው የክልል ክለቦች ሻምፒዮና ላይ ሲሳተፉ ማን ወክለው ነው የሚሄዱት አዲስ አበባ ናለ እንዲወክለው የሚሄዱት እዛ የሚጠሩት እኮ እንደ ክለብ ሳይሆን እንደ አዲስ አበባ ነው የሚጠሩት ዞር ብሎ የሚያያቸው አካል አለ ወይ አንድ ቴክኒክ ትልካላችሁ አንድ ጽፈት ቤት ሰራተኛ ትልካላችሁ የላካችሁት ቴክኒክና የላካችሁት ጽፈት ቤት ሰራተኛ ስራው ሌላ ነው እዛ ተቀምጦ የሚሰራው ሌላ ነው ይህም በግልጽ የምታቁት ነው አቶ ደረጀም እዛ ተገኝተ ይህን ጉዳይ በደንብ አይተ ብልሹ አሰራር የታየበት ነው ያ መድረክ የሆነው ጥቂት ክለቦችን ለመጥቀም ገንዘብ መሰብሰቢያን የተደረገው ቶታሊ የአዲስ አበባ እግር ኳስ ፌዴሬሽን ያለበት ሁኔታ ብልሹ አሰራር እየሰራ ነው ያለው ይህንን ልታስቡበት ይገባል ይሄ ብልሹነቱ የሚያሳዩ አንዱ ለምሳሌ ክለቦች ክልል ሲሄዱ አስ ሺህ ብር ከፌዴሬሽን ይደጎማሉ ሰላሳ ሺህ ብር ከስፖርት ኮሚሽን ይደጎማሉ ይላል ይሄ በግልጽ ይታወቃል እስከዛሬም ብዙ ክለቦች ሲደጎሙ ነበረ አዳማ ላይ የአዲስ አበባ እርኳ ፌዴሬሽን አስ ሺህ ብሩን ሲደጉም ስፖርት ኮሚሽን አንድ ብር አልሰጥም ይሄንን የጠየቀ አካል አለ ለምንድነ አልደጎማችሁት ተብሎ በቀጣዩ ዓመት በተመሳሳይ ያ ችግር ተንከባሎ እንደውም አዲስ አበባ እርኳ ፌዴሬሽን የሚደጉመውን አስ 0 ብር መደጎም አልቻለም የኢትዮጵያ እርኳ ፌዴሬሽን ግን ለውድድር የጠየቀው ክፍያ ስንት ነው 0 ሳ ብር ነው ክለቦች ለውድድር የሚከፍሉት ስንት ነው ሀያ 20 ብር ይከፍላሉ ለሽልማት ስንት ይሰጣቸዋል 10 ሺህ ብር ኢትዮጵያ ክራ ለውድድር ለው ድድር ስንት ይቃል 50 ሺህ ብር ኢማጂን የክለቦች ለውድድር በየአመቱ የሚያወጡት የተጫዋች ትራንስፖርት ሌሎች ነገሮች ወጫቸውና ለክልል ክለቦች ተሳትፎ የሚከፍሉት ገቢያቸው ባልተመጣጠነበት ሁኔታ ክልል ላይ ሄደው የሚያወጡትም ገቢ ባልተመጣጠነበት ሁኔታ ኢትዮጵያ ክራ 5 50 ሺህ ብር ይጠይቃል እኛ አዲስ አበባ ኳ ፌዴሬሽን መተን ስብሰባ አድርገን በባካችሁ ስፖርት ኮሚሽን የሚደጉመው ድጎማ በጊዜ ይሁን አይታችኋል የሴቶች ክለብ በር የሌለው መዝጊያ ውስጥ ነው የተቀመጠው ይሄንን አይናችሁ አይቷል አይታችሁታል በር የሌለው መዝጊያ ውስጥ አንድ አዋሳ ላይ የሚገኝ ክለብ የትምህርት ቤት ውስጥ ተቀምጠው በር የሌለው አሰልጣኛቸው እንዴት እንደተሰቃየ እናቃለን እኛ ሌሎቹም ክለቦች አሰልጣኞቻቸው ማሰልጠን ትተው ምግብ እያበሰሉ ክለቡን ብሔራዊ ሊግ አስገብተዋል መጨረሻ ላይ ሲጠራ ማን የተባለው የአዲስ አበባ ክለብ ክለቡ ግን በራሱ ጥረት ነው እዛ የ የፌዴሬሽኑ አመራሮች እዛ መጥተው ግን እኛ ገንዘብ ተሸክመንላችሁ አልመጣንም እኛ የመጣ ነው ልናያችሁ ነው እንዴት እንደሆናችሁ አዩን ሶ ዋት ምን ነበር የሰጡት ሶሉሽን ምን የሰጣችሁ ሶሉሽን የስፖርት ኮሚሽን ሰዎች መጥተው ነበር ምንድነው የሰጡት ሶሉሽን ማባበያ ነው እንሰጣችኋለን እንደጉማችኋለን ተብሎ አባብለው ነው ሄዱት ይሄ ለምንድን ነው በግልጽ የማይነገረው እውነት ስፖንሰርሺፕ ስፖንሰር የሚያደረግ አዲስ አበባ ላይ እግር ኳሱን የሚወድ ግለሰቦች እና ባለስልጣን ድርጅቶች ሌሎች አካላት ጠፍተው ነው ይሄ ፖዚቲቪቲ ችግር ነው እርስ በርሳችሁ ያላችሁ ችግር ነው ይሄን ሁሉ ነገር ያመጣው ጠያቂ አካል የለም በአጠቃላይ ለክለቦች የቆመ አካል አለ ብዬ አላስብም ክለቦች በተለይ አዲስ አበባ ክለቦች ክልል ሻምፒዮና ላይ ከፍተኛ የሆነ ጫና ይደርስባቸዋል የኮታ ጉዳይ ሁን ምን እንደሆነ አልገባኝም እነዚህን ችግሮች ስናነሳ የሚነገረን መልስ ምን እንደሆነ በግልጽ መድረክ ላይ አቶደረጀም ነበር ክታቋዋለ ዝም ተወዳደሩ ተወዳደሩን የተባሉ በቃ ተሳትፋቸኋል ዝም ብላችሁ ተወዳደሩ ምን ማለት ነው ስለዚህ እነዚህ ነገሮች በረም መታየት መቻል አለባቸው ሶ ምንድን ነው የምጠይቀው የስፖርት ኮሚሽን የሚደጉመውእና ና አዲስ አበባ ኳ ፌዴሬሽን የሚደጉማቸው በሰነድ የተቀመጡ የድጎማ ክፍያዎች የት ደረሱ ስንጠይቅ ምንድን ነው የሚባለው ስፖርት ኮሚሽን ኦልሞስት እኛ ገንዘቡን አዘጋጅተናል ወደ እግር ኳ ፌዴሬሽን እናስገባልናል ሁለት አመት ክለቦች አልተደጎሙ አምስት አምስት ክለቦች እያንዳንዳቸው ሰላሳ ሺህ ብር እግር ኳስ ፌዴሬሽን አልደጎመም ስፖርት ኮሚሽን አልደገመም አልደጎመም ሶ ምንድን ነው መጨረሻው በቀጣይስ ይሄ መፍትሄ ሊገኝለት ይገባል ከዛ ውጪ የተማሪዎች ውድድር በሪፖርቱ ላይ ጠቅሳቸዋል። እውነት ተማሪዎች ናቸው እንዴ በኦሎምፒክ ላይ የተሳተፉት ተማሪዎች ናቸው ሄዱት ነው የክለብ ተጫዋቾች ናቸው ሄዱት መድረኩ ክፍት የነበረው ለማ ነው ለተማሪዎች ነው ለክለቦች ማን ያሰለጠነው ከኢትዮጵያ ፌዴሬሽን የነበሩ የአንደር 7 ወር የአንደር 20 ክለብ አሰልጣኞች አለም መታ ያሰለጠ ያሰለጠኑ እዚህ ፌዴሬሽን ላይ የሚለፉ የሚተጉ አሰልጣኞች እዚህ ምርጫ ውስጥ ተካተዋል እንዴ ተጠርተዋልስ ይሄ መልስ ሲሰጥበት ኦፕን መድረክ ነው ትክክለኛው መልስ ሲሰጥበት ምክንያቱም የሚለፉ የሚደክሙ አሰልጣኞች ካሉ እነዛን አሰልጣኞች መድረኩን ክፍት አድርጎ ያላቸውን ሙያዊ ብቃት እንዲያሳዩ ማድረግ መቻል አለበት ማለት ነው የዚህን ጊዜ ነው ጥርት ያለ አሰራር እየተሰራ ፌዴሬሽኑም እያደገ የሚሄደው ከዛ ውጭ በአጠቃላይ የአዲስ አበባ እግር ኳ ፌዴሬሽን መስተካከል አለበት በጣም ችግሮቹ እንደውም ጥቂቶች ናቸው የተገለጹት እኔ የሚገርመኝ አንዳንዶቹን የፌዴሬሽን ሰዎች የማያቸው መድረክ ላይ ነው ስብሰባ ላይ ነው የማያቸው እኔ የማያቸው ማን ነው የዳኛ መዳቢ ኮሚቴ ሌሎች ጽፈት ቤት ያሉ የጽህፈት ቤት ሰራተኞች ውድድሩን ለመታዘብ ለማየት ይመጣሉ ከዛ ውጭ ያለው የፌዴሬሽን አመራር የት ነው ያለው እንደው ፓርታይመር ሊሆን ይችላል ግን እንደ ቢያንስ እንኳን ውድድሩ ምንድን ነው እየተካሄደው ያለው ብሎ ለምን አይጠይቅም ጃልሜዳ ላይ የሚካሄዱ ውድድሮች ከተማውን የሚመጥኑ ናቸው እውነት ለመናገር ማለት ነው ከፍተኛ ዲቪዚዮን እዛ ነው የሚከዱ አንደኛ ዲቪዚዮን እዛ ነው እንደውም ዘንድሮ በተቻለ መጠን ቢቂላ ላይ ለማወዳደር ተሞክሯል እሱም ሮብ አርብ በስራ ቀናቶች ናቸው ድሮ የነበረው ውድድር ቅዳሜና ሁድ ብሔራዊ ሊግ ሲካሄድ ከብሔራዊ ሊግ ቀጥሎ የፕሪሚየር ሊግ ሲካሄድ ከፕሪሚየር ሊግ ቀጥሎ ጨዋታዎች ይካሄዳሉ ያ ተጫዋቾችን በተወሰነ መንገድ ወደ ክለብ እንዲያድጉ ያደርጋል እና አቤልያ ያደጉት እኮ ኬትም ታይቶ አይደለም ክለብ ያደጉት አዲስ አበባ ኳ ፌዴሬሽን በሚያዘጋጀው መድረክ ላይ ታይተው ነው ዛሬ እዛ ፕሪምየር ሊግ ና ለብሔራዊ ቡድን ሲጫወቱ ሲታዩ እኮ የጋራ ስራ ውጤቶቻችን መሆናቸውን ማመን መቻል አለባችሁ ስለዚህ እነዚህን ታዳጊዎችን ለሌሎች የማሳየት ክለቦችን ወደ ተሻለ ቦታ የማሻገር ስራ በደንብ ሊታይ ይገባል ማለት ነው ፌዴሬሽኑን ከዚህ በላይ ማሻሻል መቻል አለባችሁ ይሄ ፌዴሬሽን ዛሬ በጣም ጥቂት ሰው ነው ተገኝቶ ሀሳብ የሚሰጥም የለው የሰለቹ ይመስለኛል አንዳንድ የሳስበው ሀይለኛ ፍጭት የሚካሄድበት ነበር ሀይለኛ ጥያቄዎች የሚሰነዝሩበት ነበር ዛሬ ይዩት ቱቤ ሆነስ ከኛ በላይ ብዙ ሚዲያ አካላት ይበዛሉ ማለት ነው የት አለ ሌላው ሰው ባለድርሻ አካላት የት አሉ እስቲ ስፖንሰር ያደረጉ ሰዎች የሚሸለሙበት የሚመሰገኑበት መድረክ የት አለ ያ ነው መሰራት ያለበት ማዞተሪያ ስፍራዎቻችንን በረም ማየት መቻል አለባችሁ እንጂ ጥቂት አሸዋ ተበትኖ የሆነ ሰዎች ሪባን እየቆረጡበት የሚሄዱበት መድረክ መሆን መቻል የለበትም። በትክክል ታዳጊዎች እነዚህ ፕሮጀክቶቻችንን ማየት መቻል አለባችሁ ታዳጊዎች እያፈሩ ነው ወይ ክልል እየበለጠን እኮ ነው ዛሬ ስራችን ያው ብዙ ጊዜ ሰዎች አይሟሉም እና በስድስት ሰው ይሰራ በር ተብሏል ይህ እንግዲህ መሀላችሁ ችግር እንዳላ ያሳያል ማለት ነው ስፖርት እንግዲህ አለምን ያደረገ ነው እናንተ ባለሙያዎች ደግሞ የበለጠ አንድ መሆን ሲገባችሁ ያላያችሁ ምንድን ነው ሰዎቹ ስለምንድን ነው የሚቀሩት ስለዚህ አመለካከት ደግሞ የገለሰብ ይለያያል ወደ አንድ ስሞታ የጋራ ሰብ አድጋችሁ መስራት ያለባችሁ ፐርሰፕሽን አንድ ኢንዲቪዋል ነው የሚባለው ምን የተለያያለኝ ሌላው ኮግኒቭ ዲስኮሽን ቢያጋጥምም እንደገና በውይት መፈታት ነበረበት የሚል እንትን አለኝና ይሄ ሊስተካከል ይገባል መላችሁ ግን ችግር እንዳለ በጣም ያሳያል እስከ ሁለት ሰው ደረጃ ቀርተናል ያላችሁት እና ይህን ደም ቶሎ መፍትሄ በየጊዜው የፈለጋችሁ ማስተካከል ይገባችሁ ነበረ ዘግይታችኋለሁ እንግዲህ የራስ ጥቅም ቢያስቀድም ካለ እዚህ ደግሞ አስቸጋሪ ነው ቀደም እዚህ ምን ስፖርት ያው የብዙ ባለሙያ ኮሙኒቲ ኢፌክት ነው የተጫወተ ብቻ ሳይሆን የተማረም ጨምር አንድ ላይ ሊሰራ የሚገባው እና ከዚህ አንጻር እንግዲህ በጣም ያው ችግር አሁንም ክፍተት እንዳለ ያሳያል ወደ ስፖርቱ ደግሞ ስንመጣ ሁላችንም ስፖርቱ እንደሚጠብቀን አውቀን ለመምጣት የሚገባል ገንዘብ ለማግኘት ፈልጎ ይመጣል ናችሁ? ለማፍረስ አጀንዳ ይዞ ይመጣለ ግን ወደ ቦታው ሰው ሲመጣ መጀመሪያ ስፖርቱ ምን ምን ይፈልጋል ስፖርቱ ጋር ምን ብሎ መምጣት ይገባው ነበርና የዚህ አይነት ነገሮች ካሉ ያመለካክት ያላቸው ሰው ካሉ ያው ይሄ ሊወገድ ይገባል ሌላው የቅብብሎች ችግር ጥያቄዎች ናቸው እያቀረብ ሌላው የቅብብሎች ችግር አለ ተብሏል ይህ ያደረይ ችግር እንዳለ ነው የሚያሳየው ካላስ ከታጅ ድረስ ካስኬት ተደርጎ በደንበኛው ሊሰራ ይገባበት ነበር ይህ ክፍተት ስላለ ነው እንግዲህ ከታች እስከ ወረዳ ወርደን ችግር አለብን ያላችሁትን ነገር ልሰሩ ያልቻላችሁትን ሌላ የመረጃና የሰው በጣም አነስተኛ ነው ይህ ሰፊ ከተማና ብዙ ይዘ ያለበት የስፖርት ወዳድ ያለበትን ህዝብ ለማዳረስ በዚህ የሰው ኃይል አይቻልም ይህም ራሱ የመረጃና የዳታ ስብሰባ ክፍተት አለበት የተባለው ከዚህ አንጻር ነው የመረጃ ኢንፎርሜሽን ዴስክ ራሱ ሊኖሩ ይገባና መስፋት አለበት አደራጀቱ ሌላው እንግዲህ ራስን መቻል በሚለው ያው ብዙ ጥረት ተደርጓል ጥሩ ነው እስከ 7 ፐርሰንት ደርሳችኋል ይህን አጠናክሮ መቀጠል ነው ግን ምንድን ነው እዚህ ትኩረት የሚሽ ጉዳዮች ላይ ሳየው ይህ አልተቀመጠም ገቢ ማሳደግና ወጪ መቀነስ ስትራቴጂክ መነደፍ አለበት ይህም የትኩረት አቅጣጫ ሊሆን ይችላል ነው ለምን የገንዘብ ችግር አለብን ተብሎ ሪፖርቱ ላይ ተጠቅሷል ሌላው እንግዲህ ሴቶችን ነው ያው ሴቶች ከወንዶች እኩል ፐርሰንት እንዲመጡ በተለያዩ መንግስት መስሪያ ቤቶችም ስራዎች እየተሰሩ ይገኛሉ እናንተም ማንቁጡም እንደማየው በጣም ትንሽ ነው ስለዚህ የተለያዩ አፈርማቲቭ አክሽኖችን ተጠቅማችሁ ሴቶች ወደ መመራ ሊመጡ ይገባል የሚል አስተያየት አለኝ ስራዎች በአምስትና በስድስት ሰዎች ላይ ነበር ሲመራ የነበረው እንዲሁም ከዛ ወርዶ ደግሞ በአንድ ሰው ላይ በሁለት ሰው ጫንቃ ላይ ነበር ስራዎች አርፎ የነበሩት ማለት ነው ብዙዎቹ አይገኙም ነበር መከባበሮች ብዙ ጊዜ አይታዩም ነበር እንደገና ሁሉም ደግሞ በኩል አቅም ስራዎችን ከመስራት አንግል ውስነቶች የታየበትና አንዳንዶች እንዲሁም ለተወሰነ ፐርፐዝ እንደመጡ ያ ፐርፐዝ ማይሳካላቸው ከሆነ ፌዴሬሽኑ ለቀው የሄዱበት አጋጣሚ ላ የተከሰተበት ጊዜ ነበር ማለት ነው የሁለት ዓመት ሌላው ያው ቅድም እንደተናገርኩት ሁሉም የስራ ሚ አባላት ወደዚህ ቦታ ሲመጡ የተለያየ አላማ ይዘው መምጣት ማለት ነው ሁሉም የራሱን ኢንተረስት ለማስጠበቅ ሁሉም ታርጌት አርጎ የመጣው ነገር የተለያየ ሆነው ፌዴሬሽኑን ከማሳደግ ከማልማት እግር ኳሱ ላይ ፎከስ አድርጎ ከመስራት ይልቅ ተያዥ ጎን ለጎን ሌሎች ነገሮች ላይ ፎከስ አድርጎ ከመጣ ከመምጣት አንገል የተወሰኑ የጸብ ቢታላ ስራ ተሳሚ አባላት ላይ እንደዚህ ነገሮች ተስተው እነዚህንም ለመቅረፍ የተሄደበት ርቀቶች አሉ ማለት ነው የስፖርት አደጋጅት ሁኔታ ያው በአዲስ አበባ እግር ኳስ ፌዴሬሽን ስር ከዋናው ስራ ተሳሚ ቀጥሎ በንሳን ኮሚቴዎች አሉ ንሳን ኮሚቴዎቹ ጥሩ የሚባር ተግባር ላይ የነበሩ ናቸው ወደ ሰባት ኑሳን ኮሚቴዎች የተቋቋሙ ቢሆንም ግን ፕራክቲካሊ በተግባር የተገኙት አራት ኑሳን ኮሚቴዎች ናቸው ማለት ነው ትልቅ አክብሮት ነው ያለኝ በቀጣይ ግን እንደዚህ አይነት ነገሮች እንዳይደገሙ እኛም በተሰጠን ስልጣን የመቆጣጠር የመከታተል ና የመደገፍ ስልጣን ስላለን ያንን መነሻ በማድረግ አስፈላጊውን ድጋፍ ክትትል ቁጥጥር የምናደርግ መሆኑን በዚህ አጋጣሚ ማረጋገጥ ወዳለው ማለት ነው በመደበኛነት ግን እዚህ የማያችሁ በተለይ ባለሙያዎች አሰልጣኞች ምን ያህል እንደምትደክሙ ምን ያህል እንደምትለፉ ባለ ባልተመቸ ሁኔታ ውስጥ እንዴት አድርጋችሁ የመመዝገቢያ ክፍያ እንደምትከፍሉ ከዛም በኋላ ደግሞ ስፖርተኞችን ሰብስባችሁ ለማስቀጠል ከማዞተሪያ ስፍራ ጋርና ከመሳሰሉት ጋር ምን ያህል መስዋዕትነት እንደምትከፍሉና ለእግር ኳሱ ያላችሁ በጣም ገደብ ፍቅር ነው እዚ ውስጥ ያቆያችሁና በዛ ረገድ ይሄ አሁን የተመረጠው አዲስ የስራ አስፈጻሚ ማለት እንደ ማሙያ ነው መወሰድ ያለበት የዚህ የስራ አስፈጻሚ ኮሚቴ አባላት የቆይታ ጊዜ ከዚህ በኋላ ሁለት ዓመት ነው የሚሆነው ማለት ነው ከዛ በኋላ ነው እንደ አዲስ ምርጫው የሚከናወነው እስከዛ ድረስ ግን እዚህ ያለውን አካል እዚህ የሚለፋውን የሚደክመውን አካል ከቢሮውም ጋር በመቀናጀት አስፈላጊው ድጋፍ አስፈላጊው ማበረታቻ እቅድም ቤቱ እንዳነሳው አስፈላጊው ቅና ሊሰጠው ይገባል ቡድኖች እንዲጠናከሩ ክለቦች ደግሞ ወደ ተገቢው ደረጃ እንዲደርሱ ፌዴሬሽኑ ሰፋፊ ስራ መስራት አለበት ማለት ነው ባይዘዌ ብቸኛው ፌዴሬሽን ነው ብዬ ነው ሞስደው በስሩ ብቻ ያሉትን የሚያወዳድራቸውን ብቻ የኔ ነው የሚል ግን ከተማውን ወክለው ደግሞ በተለያየ አገር አቀፍ ላይ የሚሳተፉትን ደግሞ ይኔ አይደሉም የሚል ምናልባት ከክልል ፌዴሬሽኖች ይሄ ብቸኛው ፌዴሬሽን ነው ብዬ ነው ማስበው ቤትኪንግ ፕሪሚየር ሊግ ላይ ያሉትንም መደገፍ ያስፈልጋል ሱፐር ሊግ ላይ ያሉትን መደገፍ ያስፈልጋል ብሔራዊ ሊግ ላይ ያሉትን መደገፍ ያስፈልጋል በሴትም በወንድም ማለት ነው ይሄ ባህል ከዚህ በፊት ያልነበረ ከጊዜ ወደ ጊዜ እየተቀዛቀዘ የመጣ ነው ባይዘዌ ለኢትዮጵያ እግር ኳስ ፌዴሬሽን ራሱ ተምሳሌት መሆን የሚችል አሪያ መሆን የሚችል ጉባኤ ነው ይሄ ጉባኤ በታሪክም ባፈጻጸምም ማለት ነው ግን ከጊዜ ወደ ጊዜ ወደ ቁልቁለት ጉዞ ውስጥ ነው ያለው ስለዚህ ለመመለስ የስራ አስፈጻሚው አባላት ቁርጠኛ መሆን አለበት ከዚህ ይልቅ ደግሞ እዚ ያለው ጉባኤተኛ ቁርጠኛ መሆን አለበት ማለት ነው እያንዳንዱ ትክክል ያልሆኑ አሰራሮችን ፍለፊት ተጋፍቶ ይሄ ቤት የእኛ ቤት ነው ምናልባት እዚህ የሚመጣ ስራ አስፈጻሚ ዛሬ መቶ የዛሬ ሁለት ዓመት ወይ አራት ዓመት ይሄዳል አንዳንዱ ይሄንን ቤት እንደ ድልድይ እየቆጠረ ነው በጣም በሚያሳዝን ሁኔታ ማለት ነው የመጣበትን አራት ዓመት እንኳን ሳይጨርስ ወደ ሌላ ቦታ መሸጋገሪያ እያደረገ ነው ይሄ ትክክል አይደለም ባመለካከትም። በትክክል ይሄ ቤት ቅድምም ከዚህ በፊት የሚያደረገውን ትግል አጠናክሮ መቀጠል አለበት አንዳንዱ ወደ ኢትዮጵያ መሄር ሲያስብ ወደ አዲስ አባ ብሎ ይመጣል አመት ወይ ሁለት አመት የሚታይ ስራ እንኳን ሳይሰራ በአስቸኳይ ወደ ኢትዮጵያ ላኩኝ ይለን ይሄ በአስተሳሰብ መወገዝ ያለበት ነው ቢያንስ አራት አመት መጥቷል አራት አመት መስራት ያለበትን ሰርቶ በቀጣይ በኢትዮጵያ በሚኖሩ ምርጫዎች ደግሞ ለአዲስ አበባ የሰራውትን ስራ ታሳቢ በማድረግ ኢትዮጵያ ሄጀ ካካበትኩት ኤክስፒሪንስ ልምድ አንጻር ደግሞ ወደ ኢትዮጵያ ሄጄ ባግዝ ይባላል እንጂ በመጡ በአመት በመጡ በሁለት ዓመት በአግባቡ እንኳን ጉባኤ እንዲካሄድ በአመቱ ሳያደርጉ ይህንን ትሬንዳቸውን ይህን ተሞክሯቸውን ይዘው ወደ ኢትዮጵያ እንዲሄዱ መፈቀዱ በራሱ ስተት ነው ምንድን የሰራኸው ነው በአዲስ አበባ ደረጃ በአግባቡ ያላገዘ ያልደገፈ ውድድሮች እንዲበዙ ያላደረገ ውድድሮች እና የካቲት ላይ በአዲስ አበባ እግር ኳስ ታሪክ ለመጀመሪያ ጊዜ የተካሄደው ዘንድሮ ነው ጠቅላላ ጉባኤ ሁለት ዓመት ሙሉ የዘገየበትን ያየ ነው በዚህ አመራር ዘመን ነው። እነዚህ አመራሮች ይሄንን አፈጻጸማቸውን ይሄንን እውቀታቸውን ይሄን ተሞክሯቸውን ይዘው ነው ደግሞ ትልቁን የኢትዮጵያ እግር ኳስን ልምራ ብለው የሚሄዱት ማለት ነው ይሄ በራሱ አስተማሪ አይደለም ስለዚህ ጉባኤው በዛ ልክ ትግል አድርጎ ትክክል አይደለም ለዛሬ ፌለሪታችን መነሻው እንዶ እነዚህ አመራሮች ናቸው ብሎ ስልጣኑን መጠቀሙ በራሱ የሚያስመሰግነው ነው ማለት ነው በዛ ውጪ በርካታ ነገሮች ተነስተዋል ግን እኔ የግምገማው አካል መሆን አለበት ይሄ ጉባኤ አንደር ላይን አድርጎ መውጣት አለበት ብዬ የማስበው የአዲስ አበባ እግር ኳስ ፌዴሬሽንና የአዲስ አበባ እግር ኳስ የውስጥ ውድድሮች ተዳክመዋል የሚለውን ደምድሞ መውጣት አለበት ስለዚህ ስራ አስፈጻሚውም ይሄንን ድምዳሜ መነሻ በማድረግ እንዴት አድርገን ነው ወደ ነበረው ከፍታ መመለስ ያለብን ብሎ ነው አሳይመት መውሰድ ያለብን አሁን የሚቀረው ሁለት ዓመት አለ የነበረውን ንቅድ ከልሶ የሁለት ዓመት ወይንም የአምስትም ዓመት ሊሆን ይችላል እቅድ አቅዶ በትክክል ከአመት እስከ ዓመት እዚህ ያሉ አሰልጣኞች ውድድር የሚያገኙበትን አማራጭ መፍጠር ያስፈልገን እኛ ሚያያዝያ የምናውቀው ማጠቃለያ እንጂ ሚያዚያ ላይ ውድድር የሚጀመርበት መሆኑ ፍጹምም ሳይንሳዊም አይደለም ሙያዊም አይደለም ማለት ነው። ስለዚህ እንዴት ነው ከአመት አመት ለምን ሁለት ዙር አይሆኑም? አስር ክለቦች ካሉ የደርሶ መልስ ለምን አይሆኑም? ሆሜ እንዳዌ አዌ ለምን አይጫወቱም? ለምን ጫዋታዎች አበበ ቢቂላና ጃን ሜዳ ላይ ብቻ ለምን ይታጠራሉ? አቃቂ ያሉ ሜዳዎችስ ለምን ነው የማይመለከቱት እ ያለ የካ ያለ ሜዳ ለምን አይመለከቱ? ሆሜ እንዳዌ አዌ ጫዋታ ለምን አይጀመር? ምንድነው የሚያስቸግረው ሜዳውን ማስተካከል ማብቃት ነው ሁልጊዜ አቃቂ ያለ ክለብ እዚህ እንዲመጣ ይታዘዛል ጃኒ ሜዳ እንዲመጣ ማለት ይህንን ሁሉ የሚቀርፍ አሰራር ነው ይዞ መምጣት የሚያስፈልገው ስለዚህ ሰፊ ስራ ነው ያለበት እኔ እንደዚህ አይነት ኃላፊነትን የሚቀበሉ ሰዎች እኔ አንዳንድ ትከሻቸው ትልቅ ነው ሰፊ ነው ነው እንጂ በጣም ጎበዞች ናቸው ብዬ ነው እኔ አፕሪሽት የማደርገው እንጂ አሁን አሁን ባለበት የአዲስ አበባ እግር ኳስ እኔ መረዋለሁ አስተካክለዋለሁ ብሎ መቀበል በራሱ እኔ ድፍረትም ነው ብዬ ነው ማስበው ያ ግን መሆን የሚችለው እናንተ መጠየቅ ስጀምሩ ነው ለምንድን ነው ድድር በወቅቱ የማይጀመረው ማለት ስችሉ ነው ዳኞች ለምንድን ነው በወቅቱ ክፍያ የማይከፈላቸው ለምንድን ነው ፔሮል ይዞ የሚዞሩት ይህን መስማት በጣም ያሳዝናል በዛ ደረጃ እኛን ገድባችሁናል በእያንዳንዱ ነገር ፌዴሬሽን ላይ ጣልቃ እንዳገቡ ብላችሁናል ማመልከቻ ስታመጡ ጥያቄ ስታመጡ እንጂ የምንመለከተው ለምን ይህን ሰራችሁ አልሰራችሁ ብለን በእያንዳንዱ ጉዳዮች ገብተን አንጠይቅም ማለት ነው ይሄ ለምንድን ነው እዚህ ላለው አካል አክብሮት ስላለን ለወጣው መመሪያ ተገዥዎች ስለሆነን ማለት ነው ስለዚህ ይህን ማስተካከል መፈጸም የዚህ የጉባኤተኛው ስልጣን መሆኑ መወሰድ አለበት ቅድም ግን በቤቱ የተነሳው የማህበራት ማደራጃ ምላሽ የሰጠውን በደንብ እንወስዳለን ከዳኞች ክፍያ ጋር ተያይዞ የተነሱ ጉዳዮችን በደንብ እንወስዳለን እንደገና ለብሔራዊ ሊግ ና ለሌሎች ውድድሮች የሚሄዱ ክለቦችን ደግሞ ታሳቢ አድርጎ በወቅቱ የበጀት ድጎማው እንዲሰጣቸው የሚለውንም አሁን እንወስዳለን ማለት ምናልባት አዘ ኢንዶቭ ዘይር የበጀት መዝጊያ ሳይደርስ በፊት ስንት ክለቦች ናቸው አዲስ አበባን ወኩለው ወደ ኢትዮጵያ የሚያልፉት ብለን አምስት ከተባለ ያን ብር አባስተን ቀድሞ በጀቱ ሳይቃጠል ወደ ወዴት እናስገባለን ወደ አዲስ አበባ እግር ኳስ ፌዴሬሽን እናስገባለን ማለት ከዛ ይሄ ችግር አጀንዳ አይሆንም ማለት ነው። ግን ስፔሲፊካሊ በቅዱስ ስንት ክለቦችን ነው ወደ ኢትዮጵያው ብሔራዊ ሊግ ማጣሪያ የምናሳልፈው የሚባለው ቀድሞ መታወቅ አለበት ማለት ነው በቅድ ለመመራት እንድንችል ከዛ የነበሩትን ውድድሮች እንዳሉ በወቅቱ ከማስቀጠል በዘለለ አዳዲስ የውድድር ፎርማቶችን ማምጣት ያስፈልጋል ለምሳሌ ከፍተኛ ሊግ አለ በአዲስ አበባ ደረጃ ከከፍተኛ ሊግ ቀጥሎ ደግሞ ምንድን ያለው አንደኛ ዲቪዚዮን ለምን ነው አንደኛ ዲቪዚዮንም ከፍተኛ ሊግንም የሚያሳትፍ እንደ ውጭ ኤፍኤ ካፕ እንደሚባለው ሁሉንም የያዘ የጥሎ ማለፍ ውድድር ለምን አይኖር ስፖንሰር ተፈልጎ ማለት ስለዚህ ታች ያለ ላ ያለ የሚባል ነገር የለም ለምሳሌ በውጭ አለም ቢላ ያለ ሲላ ያለ እንኳን እኮ በእንደ በካራባው ካፕ በምን በሚባለው ላይ እርስ በራስ ይጫወታሉ ስለዚህ ኤክስፒሪንስ ሼር የሚያደርጉበትን የውድድር መንገድም በአዲስ መንገድ መፍጠር ያስፈልጋልና ኢንጄነራል እግር ኳሱ ሪፎርም ይፈልጋል እግር ኳሱ ለውጥ ይፈልጋል ስፔሻል የአዲስ አበባ እግር ኳስ የአዲስ አበባ እግር ኳስ እንዲህ አልነበረም ይህንን በሙሉ አፍ መናገር ይቻላል ከጊዜ ወደ ጊዜ ግን የከፍተኛ ዲቪዚዮን ውድድር እንኳን ተገቢውን ትኩረት እያገኘ አይደለም ዝም ብሎ የሰፈር ውድድር እየሆነ ነው ስለዚህ ይህን የማስተካከል የጠቅላላ ጉባኤው የፌዴሬሽኑ እንዲሁም ደግሞ የአዲስ አበባ ወጣቶችና ስፖርት ቢሮ የሶስትዮሽ ሰፋፊ ስራዎች መሰራት አለባቸው ተተኪዎች ላይ የተባሉ ነገሮች አሉ የታዳጊዎች ክፍያና የቁሳቁስ አቅርቦት ቀጥታ ቢሮውን ነው የሚመለከተው ይህንን የማስተካከል ስራ እውነት ለመናገር አሳይመንት ይዘን እንሄዳለን በቀጣይ ጉባኤም ስንመጣ ምን ያህል እንዳሻሻልን ለጉባኤው የምናረጋግጥ ይሆናል ከቤቱ ደግሞ ቆንጆ ሀሳብ የወሰርኩትኝ በተለይ ታዳጊዎች ላይ ታዳጊ ላይ የታዳጊ ራሱን የቻለ ፌዴሬሽኑ የሚቆጣጠረው የሚመራው በፋይናንስ በትጥቅ የሚደግፈው ራሱን የቻለ ታዳጊዎች ያስፈልጋሉ የሚለውን ፌዴሬሽኑ መውሰድ አለበት አዲሱ አመራር ይህን ተቀብሎ ወደ ተግባር ማስገባት አለበት በአጠቃላይ በጋራ በጋራ የአዲስ አበባን እግር ኳስ ለክልሎች ብቻ አይደለም ለፌዴራል እግር ኳስ ፌዴሬሽን ሞዴል የሆነውን እግር ኳስ ወደ ነበረበት እንዲመለስ ሁላችሁ እግር ኳስ ምን ይፈልጋል ፓሽን ይፈልጋል እዚህ ያለው ሰው በሙሉ ፓሽኔት የሆነ ሰው ነው ፓሽን ባይኖር ኖሮ አሁን ባለው የአዲስ አበባ እግር ኳስ እዚህ ድረስ እሱን ለመገምገምም ማንመጣም ነበር ግን ፓሽን ስላለን ተገኝተናል ስለዚህ በጋራ ሆነን የአዲስ አበባን እግር ኳስ ወደ ነበረበት ብዙዎቻችሁ ዋጋ ወደ ከፈላችሁበት ደረጃ ማሳደግ ያስፈልጋል አሁን እንደምትመለከቱት በሀገር አቀፍ ደረጃ ራሱ ያለን ቮት በሚፈለገው ልክ አይደለም ነው እንደ ኦሮሚያኛ ሰላሳ ምናምን ድምጽ ማይኖረን ድምፅ እኮ የሚኖር በርካታ ክለብ በሀገር አቀፍ ደረጃ እንዲሳተፉ ማድረግ ስንችል ነው እስከ ትናንት ከትናንት ወዲያ የነበረን መረጃ ከፍተኛው ድምጽ የአዲስ አበባ ነው ብለን ነበር የምናስበው ያ ማለት በሱፐር ሊግ ላይ በብሔራዊ ሊግ ላይ እና በፕሪሚየር ሊግ ላይ የምናሳትፋቸው ክለቦች ቁጥር ማለት ነው እዚያው ግን አንደኛ አይደለንም ዚህ ወደዛ ለመመለስ ክለቦችን ማገዝ አለብን በፋይናንስም በቁሳቁስም መደገፍ ያስፈልጋል ስለዚህ ይህን መቀናጀት መናበብ የተጠያቂነት አሰራር መዘርጋት ይህንን ፌዴሬሽን ድልድይ የሚያደርገውን አሰራር በመመሪያ ማገድ አለቅ በአራት ዓመት ውስጥ እዚህ ሰራለ ብሎ የመጣ የትኛውም አካል ቢያንስ እነዛን አራት ዓመታት እስኪጨርስ ድረስ ወደ ሌላ ስራ የማያስኬድ መመሪያ ፌዴሬሽኑ በውስጥ መመሪያው ላይ ማካተት ይችላል አለበለዚያ እኔም ይህን ፌዴሬሽን መርቸዋለሁኝ ከኔም በኋላ የመሩትንም አካላት ስመለከት ሁሉም ሰው የሚመጣው እዚህ ፌዴሬሽን ኢትዮጵያን እያየ የሚመጣበት ባህል እየበዛ መጥቷል ያ መሆኑ ይሄ ፌዴሬሽን ከጊዜ ወደ ጊዜ የነበረውን ፓወር እያጣ እየመጣ ነው ማለት ለምን ለመተላለፊያ ስለሆነ ሰው እዛ ጎራ የሚለው አልበዛ ራእይ አለኝ አላማ አለኝ ይሄን ፌዴሬሽን በጣም ትልቅ አድርጋለሁ ውጭ ካሉ ህትማማች ከተሞች የሚወዳደር አድርጋለሁ ብሎ የመጣ አመራር ግን በዚህ ደረጃ ቶሎ ብሎ ጥሎ ለመሄድ አያስብም ማለት ሌላ ድልድይ ግን ብሎ የመጣ እዚህ መቆያው ስለሆነ መቼ ነው ምርጫ የምትመጣው ብሎ አንዳንዶቹ አንዶቹ እንደውም የሚመጣው የምርጫው ዘመን ሁለት አመት ሲቀረው ምናምን ነው የሚመጡት ራስ ወደዚህ ማለት ነው። እዚህ ይሄን ማስታረቅ ይሄን ማስማማት በእጅጉ ያስፈልጋል ፌዴሬሽኑን እንደ ቤታችሁ እያያችሁ ከጎናችን ሆናችሁ አብረን እንድንሰራ ነው ጥሬን ማስተላለፍ ፈልገው እንደ ምክንያትም ብቻችንን ሰባት ወይም ዘጠኝ ሰዎች መርተን የአዲስ አበባ ንግር ኳስ ፌዴሬሽን ወይም የአዲስ አበባ እግር ኳስን ማሻገር አስቸጋሪ ስለሚሆን በተለያየ ሙያ በተለያየ ሁኔታ የሚዲያ አካላትን በቅርበት እየመጣችሁ የስራ እንቅስቃሴያችንን እየተረዳችሁ ወደፊት የምንራመድበት ምክር ሀሳብ እንድትለግሱን ጥሬን ማስተላለፍ እፈልጋለሁ በስተመጨረሻም መጨረሻ ሙሉ የጠቅላላ ጉባኤ አባላት ለጣላችሁ ና ለጣላችሁብን እምነት በጠቅላላው እንዲሁም የአዲስ አበባ ወጣቶችና ስፖርት ቢሮ የኢትዮጵያ እግር ኳስ ፌዴሬሽን የስካሁኑ ብቻ ሳይሆን ወደፊትም ለምታደረጉልን ትልቅ እገዛ ምስካናን ማቅረብ እፈልጋለሁ። ስልጠናን በተመለከተ ከዲ ላይሰንስ ጋር ከቢ ላይሰንስ ከሲ ላይሰንስ ጋራ እንደምታውቁት የኢትዮጵያ እግር ኳስ ፌዴሬሽን በጣም ስርነቀር የሆነ ለውጥ በማድረግ በርካታ የሆኑ የዲ ላይሰንስ ስልጠናዎች እንዲሰጡ አድርጓል ከዚህ ውስጥ በከፍተኛ ደረጃ እስካሁን ባለን ሪኮርድ ከሰሩት ክልሎች ውስጥ አዲስ አበባ አንዱ ነው የሚጠቀስ ነው ያነሳቸኋቸው የ209 ላይሰንስ ሌሎች አስተዳደራዊ ጉዳዮች በሙሉ የአዲስ አበባ እግር ኳስ ፌዴሬሽን በሚያቀርብልን መሰረት ጥያቄዎቻችሁን ሁሉ ለመመለስ ዝግጁ መሆናችንን ለማረጋገጥ እወዳለሁ የመጨረሻ አካል እንደመሆናችሁ መጠን ተቀብሎ ስነ ስርአት ባለው መልኩ ጉባኤያችሁን ማካሄዳችሁን አስተውለናል ለነበራችሁ ጊዜ እና ለጠቅላላ ጉባኤው ያለኝን ክብርና ምስጋና መግለጽ እፈልጋለሁ። የኢትዮጵያ እግር ኳስ ፌዴሬሽን በምሰራቸው ማንኛውም የእግር ኳስ ልማት ስራዎች ላይ ሁሉ ዘወትር ከጎናችሁ መሆኑን በወከለኝ በኢትዮጵያ እግር ኳስ ፌዴሬሽን ስም ማረጋገጥ ፈልጋለሁ

እሷ 13 ልብስ ያገኘችው በዚህ መሰረት ሶስቱ ሰዎች የስራ አስኪያጅ ኮሚቴ አባል ሆነዋል ማለት ነው አና ፈጠነ ረዴት ግርማ ማሌት ሞገስ እነዚህ የስራ አስኪያጅ ኮሚቴ አባል ሆነዋል ስለመረጣችሁን አመሰግናለን